ጤና ይስጥልኝ እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ2003 ዓመተ ምህረት የ12ኛ ክፍል ፊዚክስ ኢንትራንስ ኤግዛም ነው። በዚህ ቪዲዮ የመጀመሪያዎችን 25 ጥያቄዎች እንሰራለን። ቀጣይ 25 ጥያቄዎችን ዩቲዩብ ላይ መኩ ቱቶር ብላችሁ በመግባት ዩኢኢ 2003 ፓርት 2 ብላችሁ ማግኘት ትችላላችሁ ማለት ነው። ኦኬ፣ እነዚህ የምታያቸው አስፈላጊ ጊቭኖች ናቸው እና አክሰለሬሽን ዲዩ ቱ ግራቪቲ ጂና ስር መውሰድ ትችላላችሁ። ፐርሚቲቪቲ ኦፍ ፍሪ ስፔስ ኤፕሲሎን ማለት ነው 8.85 ታይምስ 10 ፓወር ኦፍ -12 ተሰጥቷል። ፋራዳይስ ኮንስታንትም እዚህ ጋር ተሰጥቷል። ቻርጅ ኦፍ ኤሌክትሮን 1.6 ታይምስ 10 ፓወር ኦፍ -19 ኮሎምብ ተሰጥታለች። ዩኒቨርሳል ግራቪቴሽንም እዚህ ጋር ተሰጥቷል። እነ ሳይን 30 ኮስ 60 ሳይን 37 ኮስ 53 ሳይን 53 ኮስ 37 እነዚህ ሁሉ ተሰጥተዋል። የነ 60 ሳይን ኮሳይን ተሰጥቷል። ስለዚህ አስፈላጊ ሲሆን ወደ ላይ እየወጣችሁ ሪፈር ማድረግ ትችላላችሁ ማለት ነው። ኦኬ፣ የመጀመሪያውን ጥያቄ እንሰራለን። አንደኛ ጥያቄ ዩኒፎርም ሰርኩላር ሞሽን ኢዝ A motion with constant velocity constant, B motion in one dimension, C motion with acceleration of constant magnitude, D motion in which net force is constant. Okay, አሁን A motion with constant velocity በዩኒፎርም ሰርኩላር ሞሽን ቬሎሲቲ ኮንስታንት አይደለም። በማግኒቲዩዱ ምክንያት ሳይሆን በዳይሬክሽኑ ምክንያት ቬሎሲቲ ኮንስታንት አይደለም። ለምሳሌ ይሄ አሁን 4 ሜትር ፐር ሰከንድ ቢሆን ይሄኛው 4 ሜትር ፐር ሰከንድ ቢሆን እነዚህን ሁለት ቬሎሲቲዎች ኮንስታንት ልንል አልችልም። ኦፍ ኮርስ they are equal in magnitude but one is to the right and the other is to the left because of the direction. In uniform circular motion velocity is not constant. ስለዚህ ኤ መልስ አይሆንም። ቢ ሞሽን ኢን ዋን ዳይሜንሽን ሁለት ዳይሜንሽናል ነው። ዩኒፎርም ሰርኩላር ሞሽን የሚያካሄድ ነገር 2 ዳይሜንሽን ነው። ኤክስ እና ዋይ ሊኖረው ይችላል ማለት ነው። ሲ ሞሽን ዊዝ ኮንስታንት ዊዝ አክሰለሬሽን ኦፍ ኮንስታንት ማግኒቲዩድ አክሰለሬሽን ኢኳል ቱ ቪ ስኩዌርድ ኦቨር አር ነው። ስለዚህ ማግኒቲዩድ ኦፍ ቬሎሲቲ ያው ስፒድ ማለት ነው። ስለዚህ ኮንስታንት ማግኒቲዩድ ስላለ ኮንስታንት ማግኒቲዩድ ቢል ሞሽን ዊዝ ኮንስታንት አክሰለሬሽን ቢሆን መልስ አይሆንም። ምክንያቱም አክሰለሬሽኑ ወደ ሴንተር ስለሆነ ይሄ አክሰለሬሽን እና ይሄ አክሰለሬሽን ኦፖዚት ዳይሬክሽን ያላቸው። ስለዚህ ኮንስታንት ማግኒቲዩድ ስላለን አክሰለሬሽኑ ኮንስታንት ነው። ቬሎሲቲውም በማግኒቲዩድ ብንባል ኮንስታንት ነው። ፎርሱም ኔት ፎርሱም ያ ሴንትሪፒታል ፎርሱም ኮንስታንት ነው። ነገር ግን በቬክተር ካሰብናቸው ሁሉም ኮንስታንት አይደሉም ማለት ነው። በየፖይንቱ ዳይሬክሽኑ ስለሚቀያየር ማለት ነው። ዲ ሞሽን ኢን ዊች ኔት ፎርስ ኢዝ ኮንስታንት ኔት ፎርስ ኮንስታንት አይደለም በአቅጣጫው ምክንያት። ኦፍ ኮርስ ሴንትሪፒታል ፎርስ ነው። አሁን ይሄ ፎርስ ዳውን ነው፣ ይሄኛው ፎርስ አፕ ነው ማለት ነው። ፎርሱ ኤምቪ ስኩዌርድ ኦቨር አር ነው። በማግኒቲዩድ ኮንስታንት ነው፣ ግን በዳይሬክሽን ምክንያት ኔት ፎርስ ኮንስታንት አይደለም ማለት ነው። ስለዚህ መልሱ ሲ ነው። Question number 2. Which of the following statements is not characteristics of electric field? የኤሌክትሪክ ፊልድ ካራክተር ያልሆነ ኤ an electric field is the region around a charged object where another charged object will experience force. ልክ ነው። B lines of electric field have direction which may move away from negative and towards positive. ኤሌክትሪክ ፊልድ ለፖዘቲቭ አዌይ ነው። ኤሌክትሪክ ፊልድ ለፖዘቲቭ አዌይ ነው። ለኔጌቲቭ ቻርጅ ደግሞ ቱዋርድስ ነው። ቱዋርድስ ዘ ቻርጅ ነው። ስለዚህ አዌይ ፍሮም ፖዘቲቭ ኤንድ ቱዋርድስ ኔጌቲቭ ነው። እዚህ ጋር ስለተገለባበጠ መልስ አይሆንም ይሄ። ሲ ዘ ዳይሬክሽን ኦፍ ኤሌክትሪክ ፊልድ ኢዝ ዘ ዳይሬክሽን ኦፍ ዘ ፎርስ አክቲንግ ኦን ኤ ስሞል ፖዚቲቭ ቴስት ቻርጅ። ለምሳሌ አሁን ፕላስ ቢሆን ይሄ ፖይንት ቻርጅ እና እቺ ኪው ኖት ፕላስ ብትሆን ፎርሱ ወደዚህ ነው፣ መገፋት ነው። ኤሌክትሪክ ፎርሱ ወደዚህ ነው፣ ኤሌክትሪክ ፊልዱም ወደዚህ ነው ከፖዘቲቭ። ኔጌቲቭም ቢሆን ያው ነው። ኔጌቲቭ ፖይንት ቻርጁ ኔጌቲቭ ቢሆን እና ይሄ ፕላስ ኪው ቢሆን ፎርሱ መሳብ ነው። ይሄ ፕላስ ኪው ይሄ ቴስት ቻርጅ ይሳባል። ኤሌክትሪክ ፊልዱም እንደዛው ነው። ስለዚህ ቴስት ቻርጇ ፖዘቲቭ ከሆነች
የኤሌክትሪክ ፊልድ እና የፎርስ አቅጣጫ ተመሳሳይ ይሆናል ማለት ነው። ዲ ላይንስ ኦፍ ኤሌክትሪክ ፍለክስ ዱ ኖት ክሮስ ኦቨር ኢች አዘር። ይህም ልክ ነው። ኤሌክትሪክ ፊልድ ላይኖች ክሮስ አይደራረጉም። ልክ እንደዚህ ማለት ነው። እንደዚህ ሊሆኑ አይችሉም። አንዱ እንደዚህ እንዲህ ሊቆራረጡ አይችሉም። ዘይ ኔቨር ክሮስ ኢች አዘር። ስለዚህ ዲ መልስ ነው። ስለዚህ መልሱ ቢ ነው ማለት ነው። The answer is B. The answer is B. Okay. Number 3. Which one of the following is a vector quantity? Power scalar ነው። momentum vector ነው። temperature scalar ነው። ኤሌክትሪክ ከረንትም ስካላር ነው። አንዳንድ ጊዜ ኤሌክትሪክ ከረንትን እንደ ቬክተር ትሪት የሚያደርጉ ሰዎች አሉ። ያ ስህተት ነው። ለምሳሌ እንደ ማስረጃ the force on a current carrying conductor is equal to IL ክሮስ ቢ ነው የምናደርገው። ከሌንግዙ ላይ ነው ቬክተሩ የምናደርገው። ነገር ግን የከረንቱን ሴንስ ነው የሚወስደው። አንዳንድ ጥያቄዎችን ትሪት ለማድረግ ወይም በቀላሉ ለማስረዳት ያህል ዘ ዳይሬክሽን ኦፍ ዘ ከረንት ልንል እንችላለን። ያ ግን ትምህርታችን ሲምፕሊፋይ ለማድረግ እንጂ ከረንት ኢዝ ስካላር ፊዚካል ኳንቲቲ ኢት ኢዝ ዘ ሬት ኦፍ ፍሎ ኦፍ ቻርጅ። ቻርጅም ታይምም ስካላሮች ስለሆኑ ከረንትም ስካላር ነው ማለት ነው። ኦኬ question number 4. An object of mass m moving with an initial speed 50 meters per second got an acceleration 10 meters per second squared after a constant force is applied on it. How long does it take for the object to reach 90 meters from its initial position? An object of mass m moving with an initial speed of 15 meters per second. እንግዲህ ኢኒሻሊ በስንት ነው ሲሄድ የነበረው? በ15 ሜትር ፐር ሰከንድ ማለት ነው። ጎት አን አክሰለሬሽን ኦፍ 10 ሜትር ፐር ሰከንድ ስኩዌርድ። አክሰለሬሽን 10 ሜትር ፐር ሰከንድ ስኩዌርድ አለች። አፍተር የኮንስታንት ፎርስ ኢዝ አፕላይድ ቱ ኢት ሃው ሎንግ ዳዝ ኢት ቴክ ፎር ዘ ኦብጀክት ቱ ሪች 90 ሜትርስ። ዲስታንስ እኩል ይሆናል 90 ሜትር አለን። ፍሮም ኢትስ ኢኒሻል ፖዚሽን ነው። ታይም ምን ያህል ታይም ይፈጃል ነው። ስለዚህ ኤስ ኢዝ ኢኳል ቱ እንበል ዩቲ ፕላስ ሃፍ ኤቲ ስኩዌርድ ብለን መስራት እንችላለን። ስለዚህ ቁጥሮችን እናስገባቸው። ዲስታንሳችን ወይም ዲስፕሌስመንታችን 90 ነው። እዚህ ኳልቱ ዩ ማለት 15 ቲ ፕላስ ሃፍ ሲባዛ አክሰለሬሽን 10 አለን ቲ ስኩዌርድ ማለት ነው። ስለዚህ በ5 ብናቃልለው ኦቨር 5 ብናደርገው ይሄኛው 90 ለ5 18 ነው። እዚህ ኳልቱ 15 ለ5 3 ቲ ነው ፕላስ 10 ለ2 ወይንም 10 ለ5 2 ነው ማለት ነው። 2 ኦቨር 2 1 ነው። 10 ለ5 2 ኦቨር 2 1 ቲ ስኩዌርድ ማለት ነው። ይሄ ስለዚህ ሪአሬንጅ ስናደርገው እዚህ ሲምፕላይስ ቲ ስኩዌርድ ማይነስ ፕላስ 3 ቲ ማይነስ 18 እኩል ይሆናል 0 ማድረግ እንችላለን። ኦኬ እንግዲህ ተባዝተው ኔጌቲቭ 18 ተደምረው 3 የሚመጡ 6 እና ኔጌቲቭ 3 ናቸው ማለት ነው። 6 እና ኔጌቲቭ 3 ምክንያቱም 6 ፕላስ ኔጌቲቭ 3 ይሄ 3 ነው። 6 ታይምስ ኔጌቲቭ 3 ደግሞ ኔጌቲቭ 18 ነው። ስለዚህ ይሄን ኢኩዌሽን ምን ማድረግ እንችላለን? ቲ ፕላስ 6 ታይምስ ቲ ማይነስ 3 ኢዝ ኢኳል ቱ 0 ማድረግ እንችላለን። እዚህ ጋር ወይ ቲ ፕላስ 6 0 ነው ወይ ቲ ማይነስ 3 0 ነው። ስለዚህ ቲ ፕላስ 6 ኢዝ ኢኳል ቱ 0 ኦር ቲ ማይነስ 3 ኢዝ ኢኳል ቱ 0 ዚስ ኢምፕላይስ ቲ ኢዝ ኢኳል ቱ ኔጌቲቭ 6። ይሄ አክሴፕትድ አይደለም ታይም ኔጌቲቭ ስለማይሆን እዚህ ጋር ቲ ኢዝ ኢኳል ቱ 3። ስለዚህ መልሱ ታይም 3 ሰከንድ ነው ማለት ነው። መልሱ ሲ ይሆናል። ኦኬ ሌትስ ዱ ኩዌስችን ነምበር 5. The zeroth law of thermodynamics states that two bodies that are separately in thermal equilibrium with a third body must also be in thermal equilibrium with each other. መጀመሪያ ዜሮዝ ላው ምንድን ነው መሰላችሁ? አሁን ይሄ ሲ የሆነ ቦዲ ይኖረን፣ ይሄ ኤ ይኖረን፣ ይሄ ደግሞ ማን ቢሆን ይሄ ቢ ቢሆን
if temperature of A is equal to temperature of C and temperature of B is equal to temperature of C, then temperature of A is equal to temperature of C ወይም ትራንሲቲቪቲ ማለት ነው። ኤ እና ሲ ዘ ሴም ቴምፕሬቸር ከሆኑ ቢ እና ሲ ዘ ሴም ቴምፕሬቸር ወይም ተርማል ኢኩሊብሪየም ከሆኑ ተርማል ኢኩሊብሪየም ማለት ዘ ሴም ቴምፕሬቸር ማለት ነው። ስለዚህ ባይነካኩም ኤ እና ሲም ዘ ሴም ቴምፕሬቸር ናቸው ማለት ነው። ኤ እና ሲ ዘ ሴም ቴምፕሬቸር ናቸው ማለት ነው። ስለዚህ ኤ ትክክለኛ መልስ ነው። እስኪ ቢን እንየው። ዘ ኢንክሪዝ ኢን ኢንተርናል ኤነርጂ ኦፍ ኤ ሲስተም ኢዝ ኢኳል ቱ ዴልታ ዩ ማለት ነው። ኢዝ ኢኳል ቱ ዘ ሰም ኦፍ ዘ ኢነርጂ ኢንተሪንግ ዘ ሲስተም ዘ ሰም ኦፍ ዘ ኢነርጂ ኢንተሪንግ ዘ ሲስተም ያ ማለት ኪው ማለት ነው። ኢነርጂ ኢንተሪንግ ዘ ሲስተም ስሩ ሂቲንግ ፕላስ ኤንድ ዘ ወርክ ደን ኦን ዘ ሲስተም ወርክ ደን ኦን ዘ ሲስተም። ይሄ ፈርስት ሎው ኦፍ ቴርሞዳይናሚክስ ነው። ይሄ ፈርስት ሎው ነው፣ ዜሮ ስሎው አይደለም። ሲ ኖ ፕሮሰስ ኢዝ ፖሲብል ኢን ዊች ዜር ኢዝ አን ኦቨር ኦር ዲክሪዝ ኢን ኢንትሮፒ ኦፍ ዘ ዩኒቨርስ ቼንጅ ኢን ኢንትሮፒ ግሬተር ዛን ኦር ኢኳል ቱ ዜሮ። ኢኳል ቱ ዜሮ የሚሆነው በሪቨርሲብል ፕሮሰስ ነው። አዘርዋይዝ ቼንጅ ኢን ኢንትሮፒ ኢዝ ኦልዌይስ ግሬተር ዛን ዜሮ ኢን ሪል ኬዝ ማለት ነው። ስለዚህ ይሄ የሰከንድ ሎው ኦፍ ቴርሞዳይናሚክስ ነው። ኢንትሮፒ ስቴትመንት ኦፍ ዘ ሰከንድ ሎው ኦፍ ቴርሞዳይናሚክስ ማለት ነው። ሲ ዲ ምርጫ ኖ ፕሮሰስ ኦር ሳይክል ኢዝ ፐርፌክትሊ ሪቨርሲብል ኤንድ ኖ ሪፍሪጅሬተር ኦር ሂት ኢንጂን ካን ቢ ፐርፌክትሊ ኤፊሽንት። ያ ማለት 100% ኤፊሽንት የሆነ ሂት ኢንጂን መስራት አይቻልም ነው። ይሄ ኢንጂን ስቴትመንት ኦር ሪፍሪጅሬተር ስቴትመንት ኦፍ ዘ ሰከንድ ሎው ኦፍ ቴርሞዳይናሚክስ ነው። ስለዚህ ሲ እና ዲ ሰከንድ ሎው ናቸው፣ ቢ ፈርስት ሎው ነው ማለት ነው። ስለዚህ እነዚህን ምርጫዎች እንደ ኖት መያዝ ትችላላችሁ፣ እንደ ጥሩ ሾርት ኖቶች ሆነው ያገለግላሉ ማለት ነው። Okay, question number 6. Which one of the following statements is not true? Not true. A. The magnitude of average angular velocity is directly proportional to the angular displacement during a given time. Okay. B. Average angular velocity and instantaneous angular velocity are the same for a uniform angular motion. Uniform ከሆነ average ሆነ instantaneous the same ነው። Instantaneous ማለት at every point ያለው velocity ማለት ነው። ስለዚህ ዩኒፎርም ሞሽን ከሆነ አቨሬጁም ኢንስታንታኒየሱም አንድ ነው በማንኛውም ፊዚካል ኳንቲቲ ማለት ነው። ሲ ዘ ዳይሬክሽን ኦፍ ዘ አቨሬጅ አንጉላር ቬሎሲቲ ኢዝ ዲተርሚንድ ባይ ዘ ራይት ሃንድ ሩል። ልክ ነው። አሁን ለምሳሌ እንደዚህ ሰርኩሌት የሚያደርግ ነገር ካውንተር ክሎክዋይዝ ማለት ነው። ቀኝ እጃችሁን ልክ እንደ ሮቴሽኑ እኔ እንደዚህ እንደማሳያችሁ ሮቴሽን እንደዚህ ስታዞሩ ቀኝ እጃችሁን አውራ ጣታችሁ ወደ ላይ ነው የሚሆነው። ዛት ኢዝ ዘ ዳይሬክሽን ኦፍ ዘ አንጉላር ቬሎሲቲ ዘ አንጉላር አክሴለሬሽን ኤንድ ዘ አንጉላር ዲስፕሌስመንት። ይሲ ይሄንን ልድገምላችሁ ስለሚጠቅማችሁ ማለት ነው። አንጉላር ኳንቲቲዎችን የምታገናኙት አንዳንዴ የአንጉላር ኳንቲቲዎችን የና አንጉላር ዲስፕሌስመንትን የና አንጉላር አክሴለሬሽንን የና አንጉላር ቬሎሲቲን አቅጣጫ ክሎክዋይዝ እና አንቲ ክሎክዋይዝ እያልን እንናገራለን። ክሎክዋይዝ አንቲ ክሎክዋይዝ ዳይሬክሽን አይደለም። ነገር ግን እነዚህ ክሎክዋይዝ አንቲ ክሎክዋይዝ ዳይሬክሽንን ለማወቅ የሚጠቅሙ ናቸው። ለምሳሌ እንደዚህ የሚዞር ነገር ካውንተር ክሎክዋይዝ የሚዞር ነገር ቢያጋጥመን ቀኝ እጃችሁን ልክ እንደዚህ ታዞራላችሁ። ጣታችሁን የቀኝ እጃችሁን ጣት እዚህ ፔጅ ላይ ያስቀምጣችሁ እንደዚህ ታዞራላችሁ። ስለዚህ አውራ ጣታችሁ ወደ ላይ ነው የሚሆን። therefore the velocity is out of the page, the angular displacement is out of the page, the angular velocity is out of the page and the acceleration is out of the page if it is positive and into the page if it is negative ማለት ነው። ስለዚህ ሲ ምንድነው የሚለው? ሲ ዘ ዳይሬክሽን ኦፍ ዘ አቨሬጅ አንጉላር ቬሎሲቲ ኢዝ ዲተርሚንድ ባይ ዘ ራይት ሃንድ ሩል። ልክ ነው፣ በራይት ሃንድ ሩል ነው ዲተርሚን የሚደረገው። ዲ ዘ ዳይሬክሽን ኦፍ አንጉላር ቬሎሲቲ አቨሬጅ አንጉላር ቬሎሲቲ ኢዝ ፓራለል ቱ ዘ ታንጀንት ላይን አሎንግ ዘ ትራጀክታሪ ኦፍ ዘ ኦብጀክት። ኦኬ፣ እንደዚህ ቢዞር ማለት ነው። እንደዚህ ቢዞር ለምሳሌ እዚህ ጋር ይሄ ነው ታንጀንት ላይን ልክ እንደዚህ ለሚዞር ነገር ቅድም እንደነገርኳችሁ የአንጉላር ቬሎሲቲው አቅጣጫ አውት ኦፍ ዘ ፔጅ ነው። or the direction of angular quantities is always parallel to the axis of rotation. አሁን axis of rotation እዚች ፖይንት ላይ ነው። ስለዚህ አሁን በዚህ ኬዝ ቬሎሲቲው አውት ኦፍ ዘ ፔጅ ነው፣ ይሄ ግን ታንጀንት ነው። ስለዚህ አንጉላር ቬሎሲቲ እና ታንጀንት ላይን ሁልጊዜም ፐርፐንዲኩላር ናቸው፣ ፓራለል አይደሉም። ስለዚህ ይሄ መልስ አይሆንም ማለት ነው። ኦኬ question number 7. which one of the following statements is true about action and reaction forces referred to as Newton's third law of motion? They act upon the same body. ትሩ ስቴትመንት ነው የተባልነው። ስለዚህ
they act upon the same body ለምሳሌ አንድ ወንበር ላይ ብንቀመጥ ወንበሩ ወደ ላይ ይገፋናል፣ እኛ ደግሞ ወንበሩን ወደ ታች እንገፋዋለን። ስለዚህ ወንበሩ ሌላ ቦዲ ነው፣ የኛ ዌይት ወንበሩ ላይ ነው አክት የሚያደርገው፣ የወንበሩ ፎርስ ደግሞ እኛ ላይ ነው አክት የሚያደርገው። ስለዚህ ሁለቱ ፎርሶች አንድ አካል ላይ አይደለም የሚያርፉት። ለምሳሌ ግድግዳ ብንገፋ የግድግዳው ፎርስ እኛ ጋር ነው የሚያርፈው ፎርሱን፣ የኛ ፎርስ ደግሞ ግድግዳው ላይ። therefore the two forces always act upon the same body ሳይሆን two different bodies ነው። they do not act upon the same body. B they are equal in magnitude but need to have the same line of action. They are equal in magnitude but need not have the same line of action. the same line of action ላይኖራቸው ይችላል ማለት ይሄ ፎርስ ኢኳል ቱ 20 ኒውተን ቢሆን ይሄኛው ፎርስ ደግሞ 20 ኒውተን ቢሆን ኦፖዚት ማለት ነው። የዚህ ላይን ኦፍ አክሽን ይሄ ነው፣ የዚህ ላይን ኦፍ አክሽን ደግሞ ይሄ ነው። አንድ መስመር ላይ መሆን አለባቸው፣ ልክ እንደዚህ ማለት ነው። ይሄኛው ፎርስ እንደዚህ ልክ መስመር ስናሰምር ሁለቱም ፎርሶች መንካት አለብን እንጂ ይሄኛው ፎርስ እና ይሄኛው ፎርስ አሁን አይነካኩም። ስለዚህ ኦን ቱ ዲፍረንት ላይን ኦፍ አክሽን ከሆነ አይሆንም፣ ኦን ዘ ሴም ላይን ኦፍ አክሽን መሆን አለበት ማለት ነው። ስለዚህ ቢ መልስ አይደለም፣ ኤም መልስ አይደለም። ሲ ዘ አክት አፖን ቱ ዲፍረንት ቦዲስ። ዲ ዘ አር ኖት ኢኳል ኢን ማግኒቱድ፣ እዚህ ጋር ይፈርሳል። በቃ ዘ አር ኢኳል ኢን ማግኒቱድ ዜርፎር ዘ አንሰር ኢዝ ሲ። Question number 8. A body has moved from its initial position as the origin along the to a final position x equal to 5 meters. as the origin ነው የሚለው ስለዚህ x initial 0 ማለት ነው። x initial 0 እዚህ ጋር x initial 0 ነው። x final ደግሞ x final 5 ነው። ስለዚህ ኤፍ ኢኒሻል ስንት ይሆናል? እዚህ ጋር ፎርሱ ፎር ኤክስ በቫሪያብል ፎርም ስለሰጠን ኤፍ ኢኒሻል እዚህ ኳልቱ 4 ሲባዛ ኤክስ ኢኒሻል ስንት ነው? 0 ማለት ነው። ስለዚህ 4 ነው። ኖ 0 ማለት ነው። ኤፍ ፋይናል ደግሞ 4 ሲባዛ በ5 ማለት ነው። ይሄ 20 ነው። ስለዚህ አቨሬጅ ፎርሱን ስትወስዱት የ0 እና የ20ን አቨሬጅ ፎርስ ስትወስዱ ኦኬ ይሄ 0 ነው፣ ይሄኛው 20 ነው ማለት ነው። ስለዚህ ይሄኛው እዚ ኢኳል ቱ 20 ነው፣ እዚ ኢኳል ቱ 20። ስለዚህ የ0 እና የ20 ፎርስ አቨሬጅ ስንት ይሆናል? አቨሬጅ ፎርሱ 10 ነው የሚሆነው። 0 ሲደመር 20 ኦቨር 2 10 ይሆናል። ስለዚህ አቨሬጅ ፎርሱ 10 ነው ሲባዛ በ5 50። ስለዚህ መልሱ 50 ነው ማለት ነው። ወይንም በሌላ በኢንቴግራል መስራት እንችላለን። አንድ ፔጅ እናስገባና እንስራ። ጊቭኖቻችን እነማን ናቸው? እዚህ ጋር ኦኬ ስለራቀ ሌላ ቦታ ላይ እናድርገው። ፔጁን እዚህ ጋር እናስገባ። ኦኬ ኦኬ ኖ ማተር 8ኛ ብለን እዚህ ጋር መጻፍ እንችላለን። 8ኛ የተሰጡን ምንድን ናቸው? ኤክስ ኢኒሻል 0 ነው ሜትር ኤንድ ኤክስ ፋይናል 5 ሜትር ነው። ኤፍ ኢዝ ኢኳል ቱ 4x ነው ኢን ዘ አይ፣ ኤክስም ኢን ዘ አይ ነው። ስለዚህ ቬክተሩ ሊያስፈልግ ይችላል። አይ ይሄም አይ ማለት ነው፣ ይሄም አይ ነው። ስለዚህ ወርክ ደን የተጠየቅነው ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ኤፍ ዶት ኤስ ማለት ነው፣ ኤፍ ዶት ዲኤስ ማለት ነው። ስለዚህ ኢዝ ኢኳል ቱ ኢንቴግራል ኦፍ ኤፍ ታይምስ ዴልታ ኤክስ ማለት ነው፣ ታይምስ ዋት ኮስ 0 ዲግሪ። ምክንያቱም ይሄም አይ ነው፣ ይሄም አይ ነው። አይ እና አይ ፓራለል ስለሆኑ ማለት ነው። ስለዚህ ኢንቴግሬሽኑ ደግሞ ከ0 ሜትር እስከ 5 ሜትር ነው። ስለዚህ
ኢንቴግሬት አድርጉት። ዚስ ኢምፕላይስ ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ፎርሳችን 4x ነው ዲኤክስ ታይም ኮስ 0 ደግሞ 1 ስለሆነ በቃ እንተዋለን ማለት ነው። ስለዚህ ዘ ኢንቴግራል ኦፍ 4x ዲኤክስ ከ0 እስከ 5 ማለት ነው። ስለዚህ 4 ይወጣና ዘ ኢንቴግራል ኦፍ ኤክስ ዲኤክስ ይሆናል ከ0 እስከ 5 ማለት ነው። ስለዚህ ኤክስ ዲኤክስ ከኢንቴግሬሽን ሲወጣ ኤክስ ስኩዌርድ ኦቨር 2 ነው የሚሆነው። ስለዚህ ወርክ ደን ኢዝ ኢኳል ቱ 4 ኢንቱ ኤክስ ስኩዌርድ ኦቨር 2 ፍሮም ዋት ቱ ዋት ከ0 እስከ 5 ማለት ነው። ስለዚህ ይህን 4 ኦቨር 2 ብለን 5 ስኩዌር ማስገባት ነው። ይችን 5 እዚች ጋር እያስገባን ማይነስ ነው ሁልጊዜም ኢንቴግሬሽን ማይነስ 0 ስኩዌር ማለት ነው። ዜርፎር ወርክ ደን ኢዝ ኢኳል ቱ 4 ለ2 2 ነው። የ4 ለ2 ስታካፍሉት 2 ይሆናል። ሲባዛ 5 ጊዜ 5 25 ማለት ነው። ያው 0 ጊዜ 0 ነው። ስለዚህ 25 በ2 50 ጁል ይሆናል ማለት ነው። ስለዚህ ኢንቴግሬሽን ከተማራችሁ በዚህም መስራት ትችላላችሁ። ኦኬ ሌትስ ጎ ቱ ኩዌስችን ነምበር 9. ኩዌስችን ነምበር 9 a line no what is a wavefront? A wavefront a line that represents the direction of propagation of light. ይሄ ሬይ ነው። ሬይ ዲያግራም ነው የሚባለው። ሬይ ዲያግራም the locus of all points of a traveling wave that are in phase. ይሄ ደግሞ ይሄ ዌቭ ፍሮንት ነው ማለት ነው። this is wave front in phase የሆኑ ፖይንቶች ስናገናኝ ዌቭ ፍሮንት እናገኛለን ማለት ነው። see the minimum distance between two points that are in phase. ይሄኛው ሲ ሚለን ከዚች እስከዚች ያለች ዲስታንስ ዌቭ ሌንግዝ ናትች። ሲ ዌቭ ሌንግዝ ስትባሉ ዘ ሚኒመም ዲስታንስ ቢትዊን ቱ ፖይንትስ ዛት አር ኢን ፌዝ ማለት ትችላላችሁ። ዲ ዘ ነምበር ኦፍ ዌቭስ ክሮሲንግ ኤ ጊቨን ፕሌን ኢን ኤ ዩኒት ታይም። ዘ ነምበር ኦፍ ዌቭስ ክሮሲንግ ኤ ጊቨን ፕሌን ይሄ ፍሪኩዌንሲ ነው። ስለዚህ አሁን በዚህ ፕሬዘንቴሽን በዋናነት መልሱን መርጦ መሄድ ሳይሆን አላማው እያንዳንዱን ምርጫ እንደ ኖት እያደረጋችሁ እንድታነቡ ስለምፈልግ ነው ዲስክራይብ ማድረግላችሁ። ስለዚህ እንደ ኖት መውሰድ ትችላላችሁ። ነምበር 10 which one of the following statements is not true? A an electric current can be induced in a circuit with a change in the cross sectional area of the wire. መጀመሪያ ከረንት ኢንዲዩስ ለመሆን ፍለክስ መቀየር አለበት። ኢንዲዩስድ ኤምኤፍ ማለት ማይነስ ኤን ታይምስ ዴልታ ፋይ ባይ ዴልታ ቲ ነው። ፋይ ደግሞ ቢኤ ኮስቴታ ነው። ኢዝ ኢኳል ቱ ማይነስ ኤን ታይምስ ዴልታ ቢኤ ኮስቴታ ኦቨር ዴልታ ቲ ነው። ከነዚህ ውስጥ አንዱ ከተቀየረ ወይ ኤሪያው ወይ ማግኔቲክ ፊልድ ቢ ወይም አንግሉ ወይ ከነዚህ ውስጥ አንዱ ከተቀየረ ኢንዳክሽን ይፈጠራል ማለት ነው። ስለዚህ የሚለው አን ኤሌክትሪክ ከረንት ካን ቢ ኢንዲዩስድ ኢን ኤ ሰርኪት ዊዝ ኤ ቼንጅ ኢን ዘ ክሮስ ሴክሽን ኤሪያ ኦፍ ዘ ዋየር። ያ ክሮስ ኤሪያው እዚህ ጋር ስላለች ኤሪያ እሷ ከተቀየረች ፍለክስ ይቀየራል ማለት ነው። ቢ ዘ ኢንዲዩስድ ኤምኤፍ ኢን ኤ ሰርኪት ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ታይም ሬት ኦፍ ቼንጅ ኦፍ ዘ ማግኔቲክ ፍለክስ። the induced EMF in a circuit is proportional to the time rate of change of magnetic flux. Okay, let's look see. EMF can be induced in a circuit by change in the area enclosed by the loop. ስለዚህ EMF can be induced in a circuit by change in area ሲቀየር ማለት ነው። ስለዚህ ኤሪያ እዚህ ውስጥ ስላለ ይሄ ልክ ነው፣ ሲ ልክ ነው። ዲ an electric current can be induced in a circuit with a changing of magnetic field. ኦኬ እቺን እንደገና በደንብ ልጻፍላችሁ እዚህ ጋር ስለሚጠቅም the induced EMF is equal to minus n times delta phi by delta t ነው። ፋይ ደግሞ BA cos theta ይዟል። minus n times delta BA cos theta ባይ ዴልታ ቲ። ስለዚህ ቢ ከተቀየረ ፍለክስ ይኖራል፣ ኤሪያ ከተቀየረች ፍለክስ ይኖራል፣ አንግል ከተቀየረ ወይም ኦሪየንቴሽን ከተቀየረ ፍለክስ ይኖራል። ስለዚህ ዲ ላይ ቼንጂንግ ኦፍ ማግኔቲክ ፊልድ ሲኖር ፍለክስ ይኖራል። ስለዚህ መልስ ነው። ኦኬ ሌትስ ሉክ ቢ አጌን ዘ ኢንዲዩስድ ኤምኤፍ ኢን ኤ ሰርኪት ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ታይም ሬት ኦፍ ቼንጅ ኦፍ ማግኔቲክ ፍለክስ። ኢ ማለት ዴልታ ፋይ ባይ ዴልታ ቲ ነው። ሬት ኦፍ ቼንጅ ኦፍ ፍለክስ ማለት ዴልታ ፋይ ባይ ዴልታ ቲ ነው። ስለዚህ ቢ መልስ ነው ማለት ነው። ኖ ቢ መልስ ትክክል ነው። ስለዚህ ኖት ትሩ ስለሚል ትሩ ነው። እነዚህ ትሩዎች ናቸው ራይት ማድረጋቸው።
ስለዚህ ኤ ነው የሚሆነው ማለት ነው። an electric current can be induced in a circuit with a changing in the cross sectional area ኦኬ ክሮስ ሴክሽናል ኤሪያ ሲል ኤሪያ ያለ ይመስለናል። ይሄኛውን ኤሪያ አይደለም። ለምሳሌ እዚህ ጋር አንድ ዋየር ቢኖረን ይሄ ዋየር ቢኖረን እንደዚህ በዚህ ኤሪያ አይደለም በዚህ ኤሪያ አይደለም ዲፔንድ የሚያደርገው። ለምሳሌ ዋየሩ እንደዚህ ቢጠቀለል በዚህ ኤሪያ ነው በጥቅሉ ስፋት እንጂ በራሱ በዋየሩ ክሮስ ሴክሽናል ኤሪያ አይደለም። እቺ ኤሪያ ለሬዚስተር ነው የምታገለግለው። ክሮስ ሴክሽናል አሁን ሽቦውን እንደዚህ ብንቆርጠው እዛ ጋር የሚገኘው የሽቦው ክሮስ ሴክሽናል ኤሪያ ከኢንዳክሽን ጋር ግንኙነት የለውም። ከጥቅሉ ኤሪያ ነው። አሁን አንድን ገመድ እንደዚህ ብንጠቀልል ኤሪያ የምንለው ይሄን ነው። ይሄንን ማለት ነው ኤሪያ የምንለው ክሮስ ሴክሽናል ኤሪያ ክፍተቱን ማለት ነው። ከዚህ ጋር ነው ዳይሬክትሊ ፕሮፖርሽናል እንጂ ከራሱ ከዋየሩ ክሮስ ሴክሽናል ኤሪያ ጋር ስላልሆነ እዚህ ጋር በደንብ መመልከት ያስፈልጋል። መልሱ ኤ ነው ማለት ነው፣ ትሩ ያልሆነው። ኦኬ question number 10 ሰርተናል። ሌትስ ሲ question number 11 a car moving at a speed v collides. This is question number 11. A car moving at a speed v collides with an identical ከተባል ማሳቸው ዘሴም ነው ማለት ነው። ስቴሽነሪ ከተባል ኢኒሻል ቬሎሲቲው ዜሮ ነው ማለት ነው። ካር ኦን አን ኤር ትራክ and the two stick together አብረው ሄዱ ከኮሊዥን በኋላ አፍተር ኮሊዥን what is their velocity after collision? ይሄ ቀላል ጥያቄ ነው። ሁለት መኪናዎች ይኖራሉ። አንዱ በሆነ ቬሎሲቲ የሚሄድ with initial velocity v and the other is atras ፊቱ ወደ ኋላም ወደ ፊትም ቢዞር ችግር የለውም። this is 0 v2i 0 ነው። ይሄ v1i ነው። ይሄ v ነው። ስለዚህ ኮንሰርቬሽን ኦፍ ሞመንተም እንጠቀማለን። m1 u1 ፕላስ m2 u2 ኢኒሻል ቬሎሲቲ ኦፍ ዘ ፈርስት ካር ፕላስ ኢኒሻል ሞመንተም ኦፍ ዘ ፈርስት ካር ፕላስ ኢኒሻል ሞመንተም ኦፍ ዘ ሰከንድ ካር is equal to what? ፋይናል ሞመንተም ኦፍ ዘ ሰከንድ ካር ፕላስ ፋይናል ሞመንተም ኦፍ ዘ ፈርስት ካር ማለት ነው። ስለዚህ ቪኤፍ2 ቪኤፍ1 ያላልኩት ስቲክ ቱጌዘር ስላደረጉ አብረው ነው የሚሄዱት ማለት ነው። ስለዚህ ቪኤፍን ኮመን አውጥተን ኤም1 ፕላስ ኤም2 ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ዜሮ ነው፣ ምክንያቱም ስቴሽነሪ ስለሚል ይሄ ኢኒሻል ቬሎሲቲ ዜሮ ነው። ስለዚህ ኤም1 ማለት ኤም ነው። ኤም ታይምስ ዩ1 ደግሞ ማን ነው? ይሄ ነው፣ ቪ ነው። ቪ ኢዝ ኢኳል ቱ ዋት? ኤም1 እና ኤም2ም ያው ኤም ነው። ስለዚህ ቪኤፍ ሲባዛ ኤም1 እና ኤም2 ኤም ነው። ኤም ፕላስ ኤም ኢዝ ኢኳል ቱ ቪኤፍ ሲባዛ በስንት? በቱ ኤም ማለት ነው። ስለዚህ ኤም በኤም ይጠፋል። ዜርፎር ዋት ኢዝ ቪኤፍ? ቪኤፍ ኢዝ ኢኳል ቱ ኤም ኦቨር ቱ ማለት ነው። አይ ሚን ኤም ጠፍቷል። ዋን ኦቨር ቱ ቪ ማለት ነው። ቪኤፍ ኢዝ ኢኳል ቱ ሃፍ ኦፍ ቪ። ቪኤፍ ኢዝ ኢኳል ቱ ሃፍ ኦፍ ቪ ማለት ነው። ስለዚህ 0.5 ቪ ይሆናል ማለት ነው መልሱ። ሲ ዘ አንሰር ኢዝ ሲ። ኦኬ ሌትስ ሲ question number 12. Question number 12. A 4 kilogram block is given an initial speed of 8 meters per second. እዚህ ጋር አንድ ወረቀት እንጨምር ወርክአውት ስለሚኖረው። ኦኬ let's see. This is question number 12. A 4 kilogram block is given an initial speed of 8 meters per second at the bottom of a 30-degree inclined plane. The frictional force that it retards its motion is 15 Newton. Retard የሚያደርገው 15 ኒውተን ፍሪክሽን ፎርስ አለ። If the block is directed up the inclined plane, how far up it moves before it stops ነው የሚለው። ስለዚህ አሁን እዚህ ጋር ኢንክላይንድ ፕሌኑ አለ፣ እዚህ ጋር ነበረ። በምን ያህል ቬሎሲቲ ነው ወደ ላይ የተወረወረው? ምንም ፎርስ የለም፣ መወርወር ብቻ ነው ወደ ላይ መግፋት፣ በ8 ሜትርስ ፐር ሰከንድ ማለት ነው። ስለዚህ እዚህ ጋር መጨረሻ ሄዶ ይቆማል ማለት ነው። ስለዚህ ቪ ፋይናል ኢዝ 0። ኦኬ ስለዚህ ወደዚህ ፍሪክሽን ፎርስ 15 ኒውተን አለን፣ ወደዚህ ደግሞ ኤምጂ ሳይን ቴታ አለን። ኦኬ እስኪ ትንሽ ገፋ ላድርገው ይሄን። ኦኬ
ይሄ ኤምጂ ሳይን ቴታ ነው። ቴታችን እዚህ ጋር እናያለን 30 ዲግሪ ዚስ ኢዝ 30 ዲግሪ። ስለዚህ ሳይን 30 ማለት ነው። ፍሪክሽን ፎርስ 15 ነው። ያ ኢት ኢዝ 15 ኢፍ ዘ ብሎክ ኢዝ ዳይሬክትድ አፕ ዘ ኢንክላይንድ ፕሌን ሃው ፋር ዊል ኢት ሙቭ ቢፎር ኢት ስቶፕስ። ሃው ፋር ማለት ዲስታንስ ማለት ነው። ዲስታንስ ኢዝ ኢኳል ቱ ኩዌስችን ማርክ። ሃው ፋስት ከተባላችሁ ስፒድ ነው። ሃው ሎንግ ከተባላችሁ ታይም ነው። ሃው ሎንግ ታይም ነው። ሃው ሎንግ ስትባሉ ታይም ኢዝ ኢኳል ቱ ኩዌስችን ማርክ ማለት ነው። ሃው ፋር ስትባሉ ዲስታንስ ኢዝ ኢኳል ቱ ኩዌስችን ማርክ ማለት ነው። ሃው ፋስት ከተባላችሁ ቬሎሲቲ ኢዝ ኢኳል ቱ ኩዌስችን ማርክ ማለት ነው። ኦኬ ስለዚህ ዲስታንሱን ነው ከዚህ እስከዚህ ያለውን ዲስታንስ ይሄን ዲስታንስ ነው የተጠየቅን። ስለዚህ እንሰራለን። ዋስ አክሰለሬሽን ወይንም ይሄኛው ኔጌቲቭ ኤክስ አክሲስ ስለሆነ ወደዚህ ያለው ኔጌቲቭ ኤክስ አክሲስ ስለሆነ እንደ ኔጌቲቭ ትሪት እናደርጋለን። ማይነስ ፍሪክሽን ማይነስ ኤምጂ ሳይን ቴታ ይሄ ማለት ነው። ወደ ስላይዲንግ ፎርስ ይባላል። የኤምጂ አንዱ ኮምፖነንት ነው። የኤምጂ ሌላው ኮምፖነንት ኤምጂ ኮስ ቴታ ነው ማለት ነው። ማይነስ ፍሪክሽን ማይነስ ኤምጂ ሳይን ቴታ ሌላ ፎርስ የለንም። እዚህ ኳልቱ ማስ ታይምስ አክሰለሬሽን ነው ማለት ነው። ስለዚህ ማይነስ 15 ማይነስ ማሱ ሌትስ ሲ ዘ ማስ 4 ኪሎ ግራም ነው ሲባዛ በአራት እዛ መጀመሪያው ጊቭ ላይ ጂ 10 ተሰጥቶናል። ቴታ ደግሞ 30 ዲግሪ ስለሆነች ሳይን 30 1/2 ነው። እዚህ ኳልቱ 4 ኤ ማለት ነው። ስለዚህ ኔጌቲቭ 15 ይችን እንስራት እስኪ 10 ሲካፈል ለ2 5 ነው። 5 ጊዜ 4 20 ኔጌቲቭ 15 ሲቀነስ 20 ኔጌቲቭ 15 ሲቀነስ 20 እኩል ይሆናል ማይነስ 35 እኩል ይሆናል 4 ኤ። ስለዚህ አክሰለሬሽን ኢዝ ኢኳል ቱ ማይነስ 35/4 ነው ማለት ነው። ስለዚህ አሁን ዲስፕሌስመንት እንሰራለን። ዲስፕሌስመንት ኢዝ ኢኳል ቱ ቪ ፋይናል ስኩዌርድ ማይነስ ቪ ኢኒሻል ስኩዌርድ ኦቨር ቱ አክሰለሬሽን ታደርጋላችሁ። ፋይናል ቬሎሲቲው 0 ነው፣ ምክንያቱም ኢን ዘ ኤንድ ኢት ካምስ ቱ ረስት ወደ ላይ ኢንክላይን ተገፍቷል፣ ይቆማል መጨረሻ ላይ። ስለዚህ እነዚህን ጊቭኖች እንጽፋለን። ማይነስ 8 ስኩዌርድ ኦቨር 2 ታይምስ ማይነስ 35/4። ስለዚህ ይሄ ኔጌቲቭ በኔጌቲቭ ይጠፋል። 64 ኦቨር 35 በ2 70 ማለት ነው ሲባዛ በ4 ማለት ነው። ስለዚህ 64ን በ4 እናበዛለን፣ ለ7 እናካፍለዋለን። ኦኬ 64 ሲባዛ በ4 በካልኩሌተር እያካፈልኩ ነው። ሲካፈል ለ7 ስለዚህ 3.66 አካባቢ ይመጣል። ስለዚህ 3.66 therefore displacement is equal to 3.66 meters ይመጣል ማለት ነው። ስለዚህ ምርጫ እናያለን፣ ያን መርጠን ማለፍ ነው። therefore the answer is B. Okay, number 13. Which pair of forces cannot give a resultant of 5 Newton? እንግዲህ መጀመሪያ ማየት ያለባቸው ሁለት ፎርሶች ሁልጊዜም ሚኒመም የሚሰጡት ዲፍረንሳቸው ነው። The sum of two forces is minimum if the two forces are opposite and maximum if they are the same. ስለዚህ ለምሳሌ 4 ኒውተን እና 6 ኒውተን ቢሰጣችሁ F1 4 ኒውተን 6 ኒውተን የመጨረሻ ትንሹ 2 ኒውተን ነው። ስሞለስት ፎርስ ስሞለስት 6 ሲቀነስ 4 ነው 2 ነው 2 ኒውተን። ላርጀስት ደግሞ 6 ሲደመር 4 ነው እዚህ ኳልቱ 10 ኒውተን ማለት ነው። ስለዚህ እንግዲህ 6 እና 4 ኒውተን የሆኑ ፎርሶች ቢሰጡን አንግሉን እየቀያየር የመጨረሻ ትንሽ ውጤት የሚሰጠን ኦፖዚት ሲሆኑ ነው። ያ ማለት 6 ሲቀነስ 4 ማለት ነው። የመጨረሻ ትልቅ ውጤት የሚሰጠን ደግሞ ዘ ሴም ዳይሬክሽን ሲሆን ነው። ዘ ሰም ኦፍ ቱ ቬክተርስ ኢዝ ማክሲመም ኢፍ ዘ ቬክተርስ አር ፓራለል። ስለዚህ የ6 እና የ4 ሪዛልታንት ሁልጊዜም በልዩነታቸውና በድምራቸው መካከል ነው። 5 መሆን ይችላል አንግሉን እየቀያየርን 3 መሆን ይችላል 3.1 3.2 በጣም ኤሎት ኦፍ ውጤቶች ይኖራሉ ማለት ነው። ስለዚህ
ለምሳሌ 5 ኒውተን የማይሰጥ ነው እዚህ ጋር ምርጫው እንትኑ ጥያቄው 1 እና 4 ዘሴም ቢሆኑ 5 ይሰጣል። ልክ ነው። 1 እና 6 የመጨረሻ ትልቁ ውጤታቸው 7 ነው። የመጨረሻ ትንሹ ውጤታቸው ደግሞ በማቀናነስ 5 ነው። ስለዚህ በማቀናነስ 5 ይሰጣል። የ3 እና የ4 ደግሞ የመጨረሻ ትልቁ 7 ነው። የመጨረሻ ትንሹ ደግሞ 1 ነው፣ ኦፖዚት ሲሆኑ። ስለዚህ በ7 እና በ1 መካከል 5 ስላለች ይህም ይሆናል ማለት ነው። እንዲሁም 3 እና 4 ፐርፐንዲኩላር ሲሆኑ 5 ይሰጣል። ዲ ግን የመጨረሻ ትልቁ 7 ሲቀነስ ትንሹ 6 ነው። ትልቁ 8 ነው፣ ትንሹ 6 ነው ማለት ነው። ያ ማለት ኦፖዚት ሲሆኑ 7 ሲቀነስ 6 ነው። ዘሴም ሲሆኑ ደግሞ 7 ሲደመር 1 8 ነው። ስለዚህ ዲ መልስ አይሆንም። ኢቨን ኦፖዚት እንኳን ቢሆኑ ዘ ስሞለስት resultant is 6. 5 is less than 6. Okay. Number 16. Number 14, I mean. A sample of gas expands to twice its original volume of 1 meter cubed. ከኦሪጂናል ቮሊሙ እዚች ጋር 1 ሜትር ኪዩብድ ናት። እዚች ጋር A sample of gas is expanded to twice its original volume of 1 meter cubed. 1 ሜትር ኪዩብድ የሆነ twice ማለት ከ1 ሜትር ኪዩብድ ወደ 2 ሜትር ኪዩብድ ሄዷል ማለት ነው። ስለዚህ in a quasi-static process, quasi-static ማለት extremely slow ማለት ነው። quasi-static ማለት extremely slow, very slow, nearly equilibrium ማለት ነው። by the way ከአራቱ የቴርሞዳይናሚክ ፕሮሰሶች quasi-static የሆነ ፕሮሰስ አይዞተርማል ነው። አይዞተርማል። አዲያባቲክ ደግሞ ኤክስትሪምሊ ራፒድ ፕሮሰስ ነው። ምክንያቱም ሂት ለመውጣት ለመግባት ጊዜ ላለመስጠት ፕሮሰሱ መፍጠን አለበት በአዲያባቲክ። በአይዞተርማል ደግሞ ሂት ኤክስቼንጅ የግድ መኖር ስላለበት ቀስ ብሎ ነው መካሄድ ያለበት ማለት ነው። ኤኒዌይስ ሌትስ ዱ ዘ ኩዌሽን። ፕሬዠሩ አልፋ ቪ ነው። ዊዝ አልፋ ዚስ ማች ተሰጥቶናል። ሃው ማች ወርክ ኢዝ ደን ባይ ዘ ኤክስፓንዲንግ ጋዝ። ኦኬ አሁንም ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ፒ ዴልታ ቪ ነው። ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ፒ ዴልታ ቪ ማጣቁት ከሆነ አሁን መያዝ ትችላላችሁ ይሄን ኢኩዌሽን። ወርክ ደን ኢዝ ኢኳል ቱ ቅድም የሰራ ነው ደግሞ ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ኤፍ ዶት ዲኤስ። እነዚህ የወርክ ደን ፎርሙላዎች ናቸው ማለት ነው። በዚህ ቅድም ሰርተናል። አሁን በዚህች እንቀጥላለን። ዜርፎር ዋትስ ወርክ ደን? ወርክ ደን ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ዋት ኢዝ ፒ? ፒ is alpha v delta v. alpha constant ናት እዚህ ጋር። ስለዚህ we can take it out from the integral sign። ስለዚህ work done is equal to alpha times v dv ማለት ይሄ ዴፊኒት ኢንተግራል ነው። ከ1 ሜትር ኪዩብድ እስከ 2 ሜትር ኪዩብድ ነው፣ ዳብል ሆነ ስለሚል ማለት ነው። ስለዚህ v dv ደግሞ v ስኩዌርድ ኦቨር 2 ሆኖ ይወጣል። ሬንጅ ኦፍ ኢንቴግሬሽናችን ከየት እስከ የት ድረስ ነው? ከ1 ሜትር ኪዩብድ እስከ 2 ሜትር ኪዩብድ ነው ማለት ነው። ስለዚህ ወርክ ደን እዚህ ኳልቱ አሁን ኒሜሪካል ቫሊዎችን እናስገባ። አልፋ ማለት 5 ታይምስ 10 ዘ ፓወር ኦፍ ፕላስ 5 ነው። ታይምስ ኦቨርቱን ማውጣት እንችላለን ይችን። ስለዚህ ቪ ስኩዌርድ ማለት 2 ስኩዌርድ 2 ሜትር ኪዩብድ አለች። 2 ስኩዌር ማይነስ እዚህ ጋር 1 ሜትር ኪዩብድ አለች፣ 1 ስኩዌር ማለት ነው። ስለዚህ ይሄ የኢንቴግሬሽን ባህሪ ነው። ሁልጊዜም ከ1 እስከ 2 ከተባላችሁ ውጤቱን 2 ሲቀነስ 1 እያላችሁ ያን ከቫሪያብሉ ላይ እነዚህን ቁጥሮች ማስገባት ነው። ወርክ ደን ኢዝ ኢኳል ቱ 5 ሁለተኛ ሲባዛ 2 ጊዜ 2 4 ሲቀነስ 1 ታይምስ 10 ዘ ፓወር ኦፍ 5 ነው የሚሆነው። ስለዚህ ዋትስ ዘ ወርክ ደን? ወርክ ደን ኢዝ ኢኳል ቱ ከ4 ሲቀነስ 1 3 ማለት ነው። 3 ሲባዛ በ5 15 15 ለ2 7 ነው። 7.5 ታይምስ 10 ዘ ፓወር ኦፍ 5 ጁል ነው። ስለዚህ መልስ 0.75 አድርጎታል። ስለዚህ 1 ነጥብ ወደዚህ ስትመጣ እቺ ፕላስ 1 ትሆናለች። ስለዚህ ወርክ ደን ኢዝ ኢኳል ቱ 0.75 ታይምስ 10 ዘ ፓወር ኦፍ 6 ጁል ነው ማለት ነው። ሜጋ ይሄ ደግሞ 6 ሜጋ ስለሆነ ወርክ ደን ኢዝ ኢኳል ቱ 0.75 ሜጋ ጁል ነው ማለት ነው። therefore the answer is A. Okay, let's do question number 15. A ball is thrown downward. ወደ ታች የሆነ ኳስ ተወረወረ፣ not dropped። እንዲሁ ልቅቅ አይደለም የሚያደርግ ነው። ድሮፕድ ከሆነ ኢኒሻል ቬሎሲቲ 0 ነው።
ነገር ግን ስራውን ዳውንዋርድ ነው የሚለው። ስለዚህ የሆነ ኢኒሻል ቬሎሲቲ ተሰጥቶታል ማለት ነው ወደ ታች ሲወረወር ገና ከመጀመሪያው ፍሮም ዘ ቶፕ ኦፍ ኤ ታወር ትልቅ ህንፃ ማለት ነው ታወር አፍተር ቢንግ ሪሊዝድ ኢትስ ዳውንዋርድ ኤ ቬሎሲቲ ዊል ቢ ዩኒፎርም ቬሎሲቲው እየጨመረ ነው የሚመጣው ምክንያቱም ጂ10 ሜትር ፐር ሰከንድ ስኩዌር ስለሆነ አክሰለሬት እያደረገ ነው የሚመጣው። ኦኬ ቢ አክሰለሬሽን ዊል ቢ ኢኳል ቱ ጂ አክሰለሬሽኑ ከጂ ጋር እኩል ነው። ሲ ዘ አክሰለሬሽን ዊል ቢ ግሬተር ዛን ጂ ዲ ዘ አክሰለሬሽን ዊል ቢ ስሞለር ዛን ጂ። አሁን እዚህ ጋር መያዝ የለባችሁ ነገር እዚህ ጋር በሆነ ኢኒሻል ቬሎሲቲ ተወረወረች ነው በሆነ ኢኒሻል ቬሎሲቲ ተወረወረች። አሁን ለምሳሌ እዚህ ጋር ብትደርስ ዋት ዘ ኦንሊ ፎርስ ዘ ኦንሊ ፎርስ ኢዝ ግራቪቴሽናል ፎርስ። ስለዚህ በኒውተን ሰከንድ ላው ኤፍ ኔት ኢዝ ኢኳል ቱ ኤም ኤ ትላላችሁ። ዋት ዘ ኔት ፎርስ ኤም ጂ ብቻ ነው ምክንያቱም የፕሮጀክታይል ነው ይሄ ዳውንዋርድ ፕሮጀክታይል ኤም ጂ ኢዝ ኢኳል ቱ ዋት ኤም ኤ ማለት ነው። እዚህ ጋር ፕሮጀክታይል ነው ፍሪ ፎል ፕሮጀክታይል አይደለም እንዳትሉ ምክንያቱም ፕሮጀክታይል ማለት ብቸኛው ፎርስ ኤም ጂ ከሆነ ፍሪ ፎል የሚሆን አታን አንግል የሚሆን ሆሪዞንታል የሚሆን it is a projectile. What's a projectile? It is an object that moves only by gravitational force ማለት ነው። ስለዚህ ቨርቲካሊ አፕዋርድ ብንወረውር ፕሮጀክታይል ነው፣ ቨርቲካሊ ዳውንዋርድ ብንወረውር ፕሮጀክታይል ነው። ይሄ ቨርቲካል ፕሮጀክታይል ይባላል። ፕሮጀክታይል አታን አንግል ደግሞ ኳስ መምታት ነው። ሆሪዞንታል ፕሮጀክታይል ደግሞ ከላይ ወደ ጎን ወርውሮ እንደገና ፎል ማድረግ ነው። ስለዚህ ሁሉም ፕሮጀክታይል ናቸው ማለት ነው። ስለዚህ ማስን እዚህ ጋር ማስን በማስ ስታጠፉ ጂ ኢዝ ኢኳል ቱ ኤ ትላላችሁ ማለት ነው። ጂ ኢዝ ኢኳል ቱ አክሰለሬሽን። ስለዚህ ቬሎሲቲ ዩኒፎርም ነው የሚለው ኤ አይሆንም ምክንያቱም ቬሎሲቲ እየጨመረ የሚመጣው ዳውንዋርድ ሲሆን። ቢ ዘ አክሰለሬሽን ዊል ቢ ኢኳል ቱ ጂ ይሄ ነው መልሱ። ሲ ዘ አክሰለሬሽን ዊል ቢ ግሬተር ዛን ጂ። አሁን አብዛኛው ተማሪ የሚመርጠው ስናስተምርም ብዙ ልጆች የሸወደው ዘ አክሰለሬሽን ዊል ቢ ግሬተር ዛን ጂ ተፈታኞችን ማለት ነው። ዊል ቢ ግሬተር ዛን ጂ አሁን ወደ ታች ተወረወረ ሲባል የሆነ ከግራቪቲ የሚበልጥ ይመስላል። እዚህ ጋር ማጠያየቃቸው ኖት ድሮፕድ ስራውን ዳውን ዋርድ የሚለው ትንሽ ሲን እንድትመርጡ አይነት ነገር ነው። ስለዚህ ሲ መልስ አይደለም። ኦኬ ሌትስ ኮንቲኒው ኩዌስችን ነምበር 16 ኩዌስችን ነምበር 16 እዚህ ጋር ቅድም ያስገባሁት ወረቀት አለ በአጋጣሚ ይጠቅመናል ማለት ነው። አሁን ኩዌስችን ነምበር 16 ኦኬ ኤ ብሎክ ስላይድስ ኦን ኤ ራፍ ራፍ ማለት ሸካራ ነው 45 ዲግሪ ኢንክላይን ዘ ኮኤፊሽንት ኦፍ ፍሪክሽን ቢትዊን ዘ ብሎክ ኤንድ ዘ ኢንክላይን ኢዝ ሚው ኬ ዋት ኢዝ ዘ ሬሽዮ ኦፍ ዘ አክሰለሬሽን ዌን ዘ ብሎክ አክሰለሬትስ ዳውን ዘ ኢንክላይን ቱ ዘ አክሰለሬሽን ዌን ዘ ብሎክ ፕሮጀክትድ አፕ ዘ ኢንክላይን። ስለዚህ ሁለት ኬዝ እንጽፋለን እዚህ ጋር አንድ ብሎክ አለ እሱ ብሎክ አንድ ዳውን ነው አክሰለሬት ያደረገው ወደዚህ ማለት ነው። ይሄ ዳውን ኬዝ ነው ዳውንን ዲን በለው። ሌላው ኬዝ ደግሞ ፕሮጀክትድ አፕ ነው ወደ ላይ ነው የሆነ ሰው ነው የወረወረው። ፕሮጀክትድ አፕ ሲባል የሆነ ኮንስታንት የሆነ ፎርስ የለውም ዝም ብሎ ስንወረውረው መጨረሻ ላይ ሄዶ ቶፕ አካባቢ ይቆማል ማለት ነው። ስለዚህ ይሄ አፕ ኬዝ ነው ዩን በለው። ስለዚህ ከመጀመሪያው ኬዝ ላይ ስንመለከት ፍሪክሽን ፎርስ አለ ወደ ታች እዚህ ጋር ዳውን ስለተወረወረ ፍሪክሽን ፎርስ አፕ ነው። ፍሪክሽን ፎርስ ኢኳል ቱ ሚው ኤምጂ ኮስ ቴታ ነው። ኦኬ እቺኛዋን ትንሽ ወደ ታች ልበላት ቦታ እንዲበቃኝ። ኦኬ እዚች አካባቢ ላድርጋት ኮስ ቴታ። ኦኬ ሌላው እዚህ ጋር የማይቀር ስላይዲንግ ፎርስ አለ ሁልጊዜም ኢንክላይንድ ፕሌን ካለ ኤምጂ ሳይን ቴታ አለ እዚህ እንዲሸራተት የሚያደርግ ፎርስ ማለት ነው። ዚስ ኢዝ 45 ዲግሪ ነው ባይ ዘ ወይ ሳይን 45 ሳይን ቴታ ኢዝ ኢኳል ቱ ኮስ ቴታ ምክንያቱም 45 ዲግሪ ስለሆነ ሳይኑም ኮሱንም እኩል አድርገን መስራት እንችላለን ማለት ነው። ስለዚህ ለዚህ ለላይኛው ለዳውን ኬዙ ኒውተን ሰከንድ ሎው አፕላይ እናደርጋለን። ምንድነው ኒውተን ሰከንድ ሎው ማይነስ ኤምጂ ወደ ኔጌቲቭ ኤክስ አክሲስ ስለሆነ ማይነስ ኤምጂ ሳይን ቴታ ብለን እንቆይ ወይም ሳይን 45 ማይነስ ሚው ኤምጂ የፍሪክሽኑ ወደ ላይ ስለሆነ ኮስ 45 እዚህ ኳልቱ ኤምኤ ዳውንን ዲ ነው ያልኩት። ስለዚህ ኤዲ ልበለው እዚህ ጋርም ሌላ አክሰለሬሽን ስለሚኖረኝ ማለት ነው። ኦኬ ስለዚህ
እንዳለ ማሱን ማጥፋት ትችላላችሁ። ስለዚህ ጂ ሳይን 45 ማይነስ ሚው ጂ ሳይን 45 እዚህ ኳልቱ አክሰለሬሽን ዳውን። ለምንድን ነው ይሄኛውን ኮሱን ሳይን ያልኩት? የ45 ሳይኑና ኮሱ አንድ ስለሆነ የኮመን ፋክተር አድርጌ ላወጣው ነው ማለት ነው። ስለዚህ ጂ ሳይን 45 ታይምስ እዚህ ጋር ማናት የቀረች? ሁሉም ስለወጣ አንድ ናት። ማይነስ ሚው እዚህ ኳልቱ አክሰለሬሽን ዳውን። ይችን ትይዛላችሁ ማለት ነው። ዚስ ኢዝ አክሰለሬሽን ዳውን። ለዚህኛው ደግሞ እንስራ። ለታችኛው እቺ 45 ዲግሪ ናት። ስለዚህ ወደ ላይ ስለሚወረወር ፍሪክሽኑም ወደ ታች ነው። ዚስ ኢዝ ፍሪክሽን ፎርስ ኤንድ ዚስ ኢዝ ኤምጂ ሳይን 45 ነው። እዚህ ጋር ፍሪክሽን ሚው ኤምጂ ኮስ 45 ነው። ስለዚህ ሁለቱም ወደ ታች ነው። ሌላ አፕዋርድ ፎርስ የለውም። ኢኒሻል ቬሎሲቲ ነው የተሰጠው። አሁን ብዙ ተማሪዎች እዚህ ጋር ወደ ላይ ከተገፋ የሆነ ፎርስ አለው ነው የሚሉት። ዝም ብሎ አንድ የኢኒሻል ቬሎሲቲ ይሰጠዋል። ያ ፍሪክሽን የተሰጠውን ኬኔቲክ ኢነርጂ በፍሪክሽን መልክ እስከሚጨርስ ድረስ ብቻ ነው ወደ ላይ የሚሄደው። ስለዚህ ምንም ፑሽ ዳ አፕ ከተባለ ዝም ብሎ አንድ የተገፍቶ ስለተተወ ወደ ላይ አፕዋርድ ፎርስ የለም። ስለዚህ ሁለቱ ፎርሶች የስላይዲንግ ፎርስ እና የፍሪክሽናል ፎርስ ናቸው። እነሱን እንሰራለን። ወደ ኔጌቲቭ ኤክስ አክሲስ ስለሆነ ማይነስ ኤምጂ ሳይን 45 ዲግሪ ማይነስ ሚው ኤምጂ ኮስ 45 ዲግሪ ኢዝ ኢኳል ቱ ዋት? ኤምኤ አፕ ማለት ነው። እቺ አፕ ናት። ስለዚህ አሁንም ማሱ እንዳለ ይጠፋል። ስለዚህ ማይነስ ጂ ሳይን 45 ዲግሪ ኮመን ሆኖ ይወጣል። ኮሱና ሳይኑ አንድ ስለሆነ ሳይን ብየዋለሁ። ስለዚህ ዋን ማይነስ ሚው እዚህ ኳልቶ አክሰለሬሽን አፕ ታደርጋላችሁ ማለት ነው። ስለዚህ ዋስ አክሰለሬሽን አፕ ኦኬ። እዚህ ጋር ማይነሷን የጋራ ስለወጣኋት እቺ ፕላስ ትሆናለች ማለት ነው። ስለዚህ እቺ አክሰለሬሽን አፕ ናት ማለት ነው። እቺ አክሰለሬሽን አፕ ናት። የተጠየቅነው እዚህ ጋር የት ጋር ነው? አዎ what is the ratio of the acceleration when the block accelerates down the incline to the acceleration when the block accelerates up ነው። ስለዚህ ዳውን ኦቨር አፕ ነው የምንሰራው። አክሰለሬሽን ዳውን ኦቨር አክሰለሬሽን አፕ ነው የምትሰሩት። እዚህ ኳልቱ የአክሰለሬሽን ዳውን እዚህ ጋር ይኸውላችሁ ጂ ሳይን 45 ታይምስ ዋን ማይነስ ሚው ኦቨር አክሰለሬሽን አፕ ደግሞ ይሄኛው ነው። ማይነስ ጂ ሳይን 45 ዲግሪ ታይምስ 1 ፕላስ ሚው ነው። ስለዚህ ጂ ሳይን 45 በጂ ሳይን 45 ይጠፋል። ስለዚህ አክሰለሬሽን ዳውን ኦቨር አክሰለሬሽን አፕ ኢዝ ኢኳል ቱ ዋት? ኦኬ ዋን እችን ኔጌቲቭ ላይ መውሰድ ይችላለሁ። ስለዚህ ዋን ማይነስ ሚው ዘ ኔጌቲቭ ኦፍ ዋን ማይነስ ሚው ኦቨር ዋን ፕላስ ሚው ይሆናል። ስለዚህ ኔጌቲቭ ውስጧን እቺ ስታባዛ ሚው ዋን ማይነስ ዋን ፕላስ ሚው ኦቨር ዋን ፕላስ ሚው ነው የሚሆነው። ሪአሬንጅ ስናደርገው ኦኬ እንግዲህ ወደዚህኛው ወረቀት እንገባለን። ስለዚህ እዚህ ኳልቱ ብለን ሚው ማይነስ ዋን ኦቨር ሚው ፕላስ ዋን ማድረግ እንችላለን ማለት ነው። ስለዚህ እንደዚህ አይነት ምርጫ እንፈልግና እንመርጣለን። ሚው ማይነስ ዋን ኦቨር ሚው ፕላስ ዋን ሚው ማይነስ ዋን ኦቨር ሚው ፕላስ ዋን። ስለዚህ ዘ አንሰር ኢዝ ኤ። ዘ አንሰር ኢዝ ኤ። ኦኬ okay, let me check it. Okay, g sine 45 1 minus mu times ad, it's right. የታችኛው minus g sine 45 1 plus mu is equal to, okay, this is right. ስለዚህ yeah, okay, minus
ኦኬ እዚህ ጋር ሚስቴክ ሰርተናል ላይኛው ላይ እሱን እናስተካክላለን። ምክንያቱም ይሄኛው ኔጌቲቭ ነው ዳውን ላይ እቺ ፕላስ ነው መሆን ያለባት። እቺኛዋ ፕላስ ነው ምክንያቱም ፍሪክሽን ወደ ላይ ስለሆነ እንደ ፕላስ ኤክስ አክሲስ ነው የምትቆጠረው። ስለዚህ እቺ ኦኬ this is g sin 45 1 minus mu minus 1 ነው እዚህ ጋር minus 1 plus mu ነው። ስለዚህ እዚህ ጋር minus 1 plus mu ነው መሆን ያለበት እዚህ ጋር ኦኬ ወይንም mu minus 1 ነው። ስለዚህ minus of mu minus 1 ነው መሆን ያለበት እዚህ ጋር እዚህ ጋር ኦኬ is equal to mu minus እቺ ማይነስ ወደ ላይ እንወስዳታለን ማይነስ mu minus 1 over 1 plus mu ማለት ነው። እዚህ ጋር 1 plus mu አለ። ስለዚህ ይሄን ውስጡን ስናበዛው mu minus mu plus 1 over 1 plus mu ይሆናል። ስለዚህ is equal to 1 minus mu over 1 plus mu ይሆናል ማለት ነው። Therefore let's change our answer. The correct answer is not A, rather it is C. Okay, question number 17. When a small mass is suspended from one end of a vertical string and then whirled ማዞር ማለት ነው in a circle of centripetal constant speed v, the string stays vertical. አሁን እንደዚህ ነው ጥያቄው ምንድነው? እዚህ ጋር የሆነ ጣሪያ ነገር ይኖራል። ስለዚህ እንደዚህ አይነት አዟዟር ነው የሚዞረው። የሆነ ነገር ክር ቢሆን ይሄ ወደ እንደዚህ አግድም ብናዞረው እንደዚህ አይነት ሞሽን ነው የሚኖረው። እንደዚህ አይነት ሞሽን ይሄ ቴንሽን ነው። እቺ ቴታ ትሆናለች ማለት ነው። ስለዚህ the string stays vertical inclined ነው የሚሆነው። ይሄ መልስ አይሆንም እሱ ይሄ መልስ አይሆንም። B, the string becomes inclined to the vertical. ይሄ ይሆናል ምንም ጥያቄ የለውም። C, there is no force on M except mg. እዚህ ጋር አሁን ማሷ ብትሆን እዚህ ጋር mg አለች፣ ወደዚህ ደግሞ ቴንሽን ስላለ mg ብቻ አይደለም ፎርሱ። B, the angle of inclination to the vertical of the string does not depend on V ነው የሚለው። እዚህ ጋር አሁን እናጠፋዋለን። እስኪ እንደዚህ ነው ሮቴት የሚያደርገው። ስለዚህ ለምሳሌ እዚህ ጋር እያለ ይሄ ቴንሽን አለን። እቺ ቴታ ብትሆን እንደዚህ እንስልበታለን እንደዚህ ማለት ነው። ስለዚህ እቺ ማናት ቲ፣ እቺ ቴታ ከሆነች በኦልተርኔት ኢንቴሪየር አንግል እቺም ቴታ ናት። ስለዚህ ቲ ሳይን ቴታ ናት እቺ ደግሞ ቲ ኮስ ቴታ ናት። ስለዚህ እቺ ቴንሽን ብትሆን ይሄ ኤምጂ ነው። ስለዚህ ኤምጂ እና ቲ ኮስ ቴታ አንድ ይሆናል። ይሄ እንደ ሴንትሪፒታል ፎርስ የሚያገለግለው ይሄኛው ነው። ቲ ሳይን ቴታው እንደ ሴንትሪፒታል ፎርስ ያገለግላል። ስለዚህ ኤፍሲ is equal to mv squared over r is equal to t ሳይን ቴታ። ስለዚህ አንግሉና ቬሎሲቲው ሪሌሽን አላቸው ማለት ነው። ዲ ደግሞ የሚለው the angle of inclination to the vertical of the string does not depend ነው የሚለው ዲፔንድ ያደርጋል። ስለዚህ the correct answer is B. Okay, question number 18 እንስራ። 18ኛ ጥያቄን እንግዲህ ቪዲዮውን አስቁማችሁ ይሄን 18ኛው ጥያቄ በታች ያለውን ነገር ኖት መውሰድ ትችላላችሁ። እኔ ግን ለጥያቄ መስሪያነት አጠፋዋለሁ ማለት ነው። ኦኬ፣ ወይንም አዲስ ኖት አስገባላችኋለሁ። ኦኬ፣ ሌትስ ዱ question number 18. Suppose A is equal to 3i minus 2j and B is equal to minus I minus 4j and C are 3 vectors in xy plane. xy plane ነው ተብለናል። 3 ቬክተሮች A, B እና C ማለት ነው።
ሲ ደግሞ ሌላ አንኖን ቬክተር ነው። ፕሌን ዊዝ ዘ ፕሮፐርቲ ዛት ኤ ፕላስ ቢ ኢኳል ቱ ኤ ፕላስ ቢ ማይነስ ሲ ኢኳል ቱ 0 which of the following is a unit vector along C ነው የሚለው። አሁን ሲን በቀላሉ ማግኘት እንችላለን፣ ምክንያቱም ኤ ፕላስ ቢ ማይነስ ሲ ኢኳል ቱ 0 ተብለናል። ስለዚህ ኤ ፕላስ ቢን እንደምር። ኤ ማለት 3i ማይነስ 2j 3i ማይነስ 2j ፕላስ ማይነስ i ማይነስ 4j ማይነስ i ማይነስ 4j እዚህ ጋር ግን ኤ ፕላስ ቢ እዚ ኢኳል ቱ ሲ ማለት እንችላለን። ስለዚህ ይሄ ሲ ነው ማለት ነው። ስለዚህ ዋት ኢዝ ቬክተር ሲ? ቬክተር ሲ ኢዝ ኢኳል ቱ 3i እና ማይነስ i 2i ይሆናል። ማይነስ 2i እና ማይነስ 4i ማይነስ 6i ሚን j ማለት ነው። ማይነስ 6j ኢዝ ኢኳል ቱ ቬክተር ሲ ይሄ ነው ማለት ነው። ኦኬ ዚስ ኢዝ ቬክተር ሲ። ኦኬ which one of the following is a unit vector along C ነው የሚለው። ዩኒት ቬክተር ማለት ማግኒቲዩዱ አንድ የሆነ ማለት ነው። ስለዚህ ይሄ ምርጫ ምንም ጥያቄ ሳንሰራ ወደ ሲ አቅጣጫ ዩኒት ቬክተር የሆነ የቱ ነው ስለሚለን አሁን የዚህን ማግኒቲዩድ ስሩ ብንባል 2 ስኩዌር ሲደመር ኔጌቲቭ 6 ስኩዌር ስለሚሆን 4 ሲደመር 36 ይሄ ሩት 40 ነው። ሩት 40 ደግሞ ከአንድ ጋር እኩል አይደለም። ስለዚህ ይሄ ሲጀመርም ዩኒት ቬክተር አይደለም። ይሄኛውም እንደዚሁ ዩኒት ቬክተር አይደለም። ይሄኛውን ብናይ የዚህን ቬክተር ማግኒቲዩድ ብንወስድ 1 ኦቨር ሩት 10 ስኩዌር ስናደርገው 1 ኦቨር 10 ይመጣል። ፕላስ ይሄ ደግሞ 36 ኦቨር ሩት 10ን ስኩዌር ስናደርገው 10 ይመጣል። ስለዚህ ይሄን ሩት ስታስገቡት ይሄኛው ስለዚህ ሩት 37 አይ ቲንክ ካልተሳሳት ኦቨር 10 ነው። ኤኒዌይስ ኢት ኢዝ ዲፈረንት ፍሮም 1 therefore this one is not a unit vector። ስለዚህ ዲ ነው ሊሆን የሚችለው፣ ምክንያቱም ሩት 1/10ኛን ስኩዌር ስታደርጉት 1/10ኛ ይመጣል። ፕላስ ነው የምታደርጉት ያው ስኩዌር ስለሚደረግ ኔጌቲቭም ስኩዌር ሲደረግ ፖዚቲቭ መሆን ስለማይቀር 3 ስኩዌር 9 ነው። ሩት 10 ስኩዌር 10 ነው። ስለዚህ 1 እና 9 10ኛ ይሆናል። ስለዚህ 10 ለ10 1 ነው። ስለዚህ ዘ አንሰር ኢዝ ዲ። ነገር ግን እንደው የዩኒት ቬክተርን ባህሪ ለማወቅ ይሄ ቬክተር ሲ ነው። ሲ ዩኒት ቬክተር ስትባሉ የሲን ቬክተር ለማግኒቲዩዱ ነው የምታካፍሉት፣ ለማግኒቲዩድ ኦፍ ሲ። ዋስ ዘ ማግኒቲዩድ ኦፍ ሲ? ማግኒቲዩድ ስትባሉ ሁልጊዜም ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ሲ ስኩዌር ነው የምታደርጉት። 2 ስኩዌር ሲደመር 6 ስኩዌር። ለምንድን ነው እዚህ ጋር ሲደመር ያደረግኩት? ይህንን ሲደመር 6 ስኩዌር ነው ያልኩት። ሲደመር ኔጌቲቭ 6 ብንለውም ኔጌቲቭ 6 በኔጌቲቭ 6 ያው 6 ስኩዌር ጋር እኩል ስለሆነ ማግኒቲዩድ ስትሰሩ እነዚህን ኔጌቲቮች ምንም አለመጠቀም ትችላላችሁ ማለት ነው። ስለዚህ የሲ ማግኒቲዩድ ይሄ 4 ይሆናል። ይሄ 36 ሩት 40 ማለት ነው። ሩት 40 ደግሞ 4 ሩት 4 ሲባዛ በ10 ማለት ነው 4 ትወጣለች። 2 ሩት 10 ማለት ነው። ስለዚህ ይሄ ሲሰራ 2i ማይነስ 6j ኦቨር 2 ሩት 10 ይሆናል። ስለዚህ ሲ ዩኒት ቬክተር ኢዝ ኢኳል ቱ 2 በ2 ይጠፋል 1 ኦቨር ሩት 10 ኢን ዘ አይ ማይነስ 6 ለ2 ሲካፈል 3 ነው 3 ኦቨር ሩት 10 ኢን ዘ ጄ ይሆናል ማለት ነው። ዚስ ኢዝ ኤ ዩኒት ቬክተር። ኦኬ let's go to question number 19. Question number 19 3 blocks of mass m1 m2 and m3 እዚህ ጋር እንደምታዩቸው are connected by a thread ክር ማለት ነው። thread ክር ነው and placed on a smooth ብሎናል። እንግዲህ ፍሪክሽንን ተገላገል ማለት ነው። ፍሪክሽን የለም። horizontal surface as shown in the figure below a force F ይሄ ፎርስ ማለት ነው is applied on the block of mass m3 in forward direction as shown. Neglecting friction, find the tension in the thread connecting m1 and m2. ስለዚህ እስኪ እዚህ ጋር እንቀጥል። question number 19 ብለን እንቀጥል። እዚህ ጋር ስዕሉን እንሳለው መጀመሪያ። ይሄ የላይኛው ጥያቄ ነው።
ኩዌሽን ነምበር 19 ይሄ ነው። ኢትስ ትሩ ዚስ ኢዝ ፎርስ ኤንድ ዚስ ዋን ኢዝ M3 ኤንድ ዚስ ዋን ኢዝ M2 ኤንድ ዚስ ዋን ኢዝ M1። እነዚህ እንግዲህ በምንድን ነው የተያያዙት? በሆነ ክር ተያይዘዋል። እሺ የተጠየቅነው በኤም1 እና በኤም2 መካከል ያለውን ፎርስ ነው። ስለዚህ ኤም1 እና ኤም2 ይሄን ቴንሽን ነው የተጠየቅን ማለት ነው። ይሄን ቴንሽን 1 ልበለው፣ ይሄን ደግሞ ቴንሽን 2 ልበለው፣ ይሄን ቴንሽን 2 ልበለው። ኦኬ አሁን ቀላል ነው። ኒውተን ሰከንድ ሎው አፕላይ ማድረግ ነው ለእያንዳንዱ ብሎክ። መጀመሪያ ለኤም3 ኒውተን ሰከንድ ሎው ፎር ኢች ብሎክ መጀመሪያ ለኤም3 አፕላይ አድርጉ። ለኤም3 ፍሪክሽን ስለሌለ ዚስ ኢዝ ፎርስ። አሁን ከኤም3 አንጻር ቴንሽንቱ ወደዚህ ነው የሚስበው። ቴንሽንቱ ወደዚህ ነው የሚስበው። እዚህ ጋር ኤም3 አለች። ስለዚህ ይሄ ቴንሽንቱ ለኤም3 ወደዚህ ነው የሚስብ ማለት ነው። ስለዚህ ኒውተን ሰከንድ ሎው አፕላይ ስናደርግ ፎርስ ማይነስ ይሄ ፎርስ ማለት ነው ማይነስ ቲ2 ማይነስ ፍሪክሽን እንል ነበር። ቢኖር ኑሮ ማይነስ ፍሪክሽን እንል ነበር፣ ግን ፍሪክሽን ስለሌለ አሁን ማይነስ ፍሪክሽን ማለት አያስፈልገንም። ኦኬ ስለዚህ ፎርስ ማይነስ ቲ2 ኢዝ ኢኳል ቱ ኤም2 ኤ። ዜርፎር ዋት ኢዝ ቲ2? ቲ2 ማለት ኤፍ ማይነስ ኤም2 ኤ ነው ማለት ነው። ኦኬ እቺ ለበኋላ ታስፈልገናለች። እሺ አሁን ለኤም2 እንሰራለን። ለኤም2 ስንሰራ ከኤም2 አንጻር ደግሞ ቲ2 ወደዚህ ነው የሚስበው፣ ቲ1 ደግሞ ወደዚህ ነው የሚስበው ማለት ነው። ስለዚህ ቲ1 ወደ ኋላ ይጎትተዋል፣ ቲ2 ደግሞ ወደፊት ይስበዋል ማለት ነው። ዚስ ኢዝ ኤም2። ስለዚህ ኒውተን ሰከንድ ሎው አፕላይ ስናደርግ ወደዚህ እንቅስቃሴው ወደ ቀኝ ስለሆነ ቲ2 ማይነስ ቲ1 ነው የምንለው። እዚህ ኳልቷት ኤም2 ኤ። ስለዚህ ዋት ኢዝ ቲ2 ሄር? ቲ2 እዛ ጋር አለ። ዚስ ኢምፕላይስ ዋት ኢዝ ቲ2? ኤፍ ማይነስ ኤም2 ኤ። ኦኬ ቦታ ስለማይበቃ ሌላ ቦታ ላይ እንጻፍ። ዚስ ኢምፕላይስ ይሄ ቲ2 ማን ነው? እዚህ ጋር ያለው ቲ2 ነው። ስለዚህ ኤፍ ማይነስ ኤም2 ኤ ኢዝ ኢኳል ቱ ማይነስ ቲ1 ማይነስ ቲ1 ኢዝ ኢኳል ቱ ኤም2 ኤ። ስለዚህ እዚህ ጋር ኤም3 ነው፣ እዚህ ጋር ኤም2 ሳይሆን ኤም3 ነው ማለት ነው። ኦኬ ስለዚህ ኤፍ ማይነስ ኤም3 ኤ ማይነስ ቲ1 ኢዝ ኢኳል ቱ ኤም2 ኤ ነው። ስለዚህ ዚስ ኢምፕላይስ ኤፍ ኢዝ ኢኳል ቱ ኤፍ ማይነስ ቲ1 ኢዝ ኢኳል ቱ ኤም2 ፕላስ ኤም3 ታይምስ ኤ ይሆናል ማለት ነው። ይህንን ወደ ኋላ ወስጀው ነው፣ ወደ ኋላ ወደ ቀኝ ሲወስደው ፕላስ ይሆናል። አክሰለሬሽንን የጋራ ወጣው። ስለዚህ ኤም2 ፕላስ ኤም1 ታይምስ አክሰለሬሽን ይሆናል። ኦኬ ይህንን እናስቀምጥና ደግሞ መጀመሪያው ኤም1 ላይ እንወስዳለን፣ ኤም1 ላይ እንሄዳለን። ዚስ ኢዝ ኤም1፣ ይሄ ኤም1 ነው። ዘ ኦንሊ ፎርስ ኢዝ ቲ1፣ ሌላ ፍሪክሽን ምንም ስለሌለ እቺ ፎርስ ብቻ ናት። ስለዚህ ቲ1 ኢዝ ኢኳል ቱ ኤም1 ኤ ትላላችሁ ማለት። ስለዚህ አክሰለሬሽን ማለት ምንድን ነው? ቲ1 ኦቨር ኤም1 ነው። ዚስ ኢዝ አክሰለሬሽን ኤንድ ኦኬ። ስለዚህ ይሄን ከዚህ ኢኩዌሽን አክሰለሬሽን ማናት? አክሰለሬሽን ኢዝ ኢኳል ቱ ኤፍ ማይነስ ቲ1 ኦቨር ኤም2 ፕላስ ኤም3 ፕላስ ኤም3 ማለት ነው። እዚህ ጋር ብቻ አክሰለሬሽን ኢዝ ኢኳል ቱ ቲ1 ኦቨር ኤም1 ስለሆነች ኢዝ ኢኳል ቱ ቲ1 ኦቨር ኤም1 እናደርጋለን። ስለዚህ
አክሰለሬሽን እኩል ስለሆነ እነዚህን እኩል እናደርጋለን። ኦኬ ሌትስ አድ ፔፐር። ኦኬ ስለዚህ ኤፍ ታይምስ ኤም1 ማይነስ ኤም1 ቲ1 ኢዝ ኢኳል ቱ ኦኬ ቲ1 ኢንቱ ኤም2 ፕላስ ኤም3 ይሆናል ማለት ነው። ዜርፎር ኤም1 ኢዝ ኢኳል ቱ ቲ1 ኢንቱ ኤም2 ፕላስ ኤም3 ፕላስ ኤም1 ቲ1። ስለዚህ ቲ1ን የጋራ ስናወጣ ኤም1 ኢዝ ኢኳል ቱ ቲ1 የጋራ ካወጣን ኤም1 ፕላስ ኤም2 ፕላስ ኤም3 ነው የሚሆነው ማለት ነው። ስለዚህ አሁን ሳብጀክት ማድረግ ያለብን ቲ1 ነው፣ የተጠየቅነው ቲ1 ስለሆነ ቲ1 ኢዝ ኢኳል ቱ ኤፍ ታይምስ ኤም1 ኦቨር ኤም1 ፕላስ ኤም2 ፕላስ ኤም3 ጨረስን ማለት ነው። ዜርፎር ዚስ ኢዝ አንሰር። አሁን ምርጫ ላይ ይህንን መልስ የያዘውን ምርጫ እንመርጣለን። አይ ቲንክ ዘ አንሰር ኢዝ ኤ። ዘ አንሰር ኢዝ ኤ። ኦኬ ሌትስ ዱ question number Tnt. Suppose vector A is equal to 3i minus 2j plus k and vector B is equal to minus I minus 4j plus 3k. Okay, and C is a vector lying along the x-axis. C is on a problem understood is half solved የሚል መፈክር ነው መከተል ያለብን። መጀመሪያ ጥያቄውን ሳንረዳ እንዲሁ ወደ ሶሉሽን ብንሄድ መጨረሻችን ስህተት ነው የሚሆነው። ስለዚህ ጥያቄውን በደንብ መረዳት ያስፈልጋል። ለምሳሌ እዚህ ጋር ቬክተር ሲ ኢዝ የቬክተር ላይንግ አሎንግ ዘ ኤክስ አክሲስ ማለት ቬክተር ሲን ሲ ኤክስ ብቻ ብለን መስራት ነው። ቬክተር ሲን ኩዌሽን ነምበር 20 ቬክተሮችን እንጽፋለን። ቬክተር ኤ 3i ማይነስ 2j ፕላስ ኬ ነው። ቬክተር ኤ is equal to 3i minus 2j plus k ነው። ዋትስ ቬክተር ቢ? ቬክተር ቢ ደግሞ ሌትስ ዱ ቬክተር ቢ ማይነስ i minus 4j plus 3k minus i minus 4j plus 3k. Okay, and c is a vector lying along the x-axis. ስለዚህ ቬክተር ሲ ማለት is equal to cx in the i plus 0 in the j plus 0 in the k ማለት ይችላላችሁ። ስለዚህ is equal to cx in the i ብቻ ናት ማለት ነው። therefore what's the question? The question is a dot b plus c 0 ነው ተብለናል። then vector c is given by a። ይሄ ፕሮፐርቲ a dot b plus c 0 ለመምጣት c ስንት ይሁን ነው። ስለዚህ እንሰራለን። given a dot b plus c is equal to 0 ነው ተብለናል። ይሄ given ነው። ይሄ እንዲመጣ c ስንት ይሁን ነው ጥያቄው። ስለዚህ b plus c እንሰራለን። b plus c is equal to b ማን ነው? minus i minus 4j plus 3k plus what is c? c ማለት cx in the i plus 0j plus 0k ነው። ስለዚህ ደምሩት። ኔጌቲቭ 1 ሲደመር ሲኤክስ ማይነስ 1 ኢን ዘ አይ ፕላስ 0 ማይነስ 4 ኢን ዘ ጄ ማለት ነው። ማይነስ 4 ኢን ዘ ጄ ማይነስ 4 ጄ 3 እና 0 ፕላስ 3 ኢን ዘ ኬ ማለት ነው። ስለዚህ ዚስ ኢዝ ቢ ፕላስ ሲ ዋትስ ዘ ኩዌሽን? ዘ ጊቭን ኢዝ ኤ ዶት ቢ ፕላስ ሲ። ዋት ኢዝ ኤ ዶት ቢ ፕላስ ሲ? ኤ ዶት ቢ ፕላስ ሲ a dot b plus c is equal to what? 3i minus 2j plus k 3i minus 2j plus k dot b plus c ማለት cx minus 1 in the i minus 4j plus 3k ማለት ነው። ስለዚህ ይሄን ዶ ስታደርጉት ቁልቁል ማባዛት ነው። 3 ታይምስ
እቺ 3 ናት። 3 ታይምስ ኦኬ ይሄ በብራኬት ይሁን 3 ኢንቱ ሲኤክስ ማይነስ 1 ይቺ ማለት ናት። እሺ አይ ዶት አይ አንድ ነው። ስለዚህ ፕላስ ኔጌቲቭ 2 ሲባዛ በኔጌቲቭ 4 8 ማለት ነው። አይ ጄ ዶት ጄ አንድ ነው። ስለዚህ ፕላስ እቺ እዚች ጋር አንድ አለች። አንድ ጊዜ 3 ማለት ነው። ስለዚህ 8 እና 3 11 ነው። እዚህ ኳልቱ 0 እንላለን። ስለዚህ 3 ኢንቱ ሲኤክስ ወይንም 3 ሲኤክስ ፕላስ 3 እዚሁ ላይ እንጨርስ። 3 ሲኤክስ ውስጡን እያባዛሁት ነው። ማይነስ 3 ፕላስ 11 ፕላስ 8 ፕላስ 3 ኢዝ ኢኳል ቱ 0 ነው። ስለዚህ ይሄ በዚህ ይጠፋል። ዚስ ኢምፕላይስ 3 ሲኤክስ is equal to minus 8 ነው። therefore what is cx? cx is equal to minus 8 over 3 ይመጣል ማለት ነው። therefore the correct answer is D ትክክለኛ no, it is minus 8 over 3. D is, yeah, it's right. D is the correct answer. Okay, question number 21. አራት ጥያቄ ነው የቀረን፣ አይዟችሁ። The necessary and sufficient condition for rigid body to be in equilibrium is to be in equilibrium ነው። first condition አልተባል፣ second condition አልተባል። A all torques acting on it is 0። ይሄ ለሰከንድ ኮንዲሽን ነው፣ ለሰከንድ ኮንዲሽን ነው። B all forces acting on it should be 0። ይሄ ለፈርስት ኮንዲሽን ነው። C all forces should be equal in magnitude but opposite in direction to the sum of all torques። አሁን እዚህ ጋር ማንንም ተማሪ ይሄን ልመርጦ አይገባም። ምክንያቱም እዚህ ጋር እያለን ያለው ፎርስ እና ቶርክ አንድ እኩል ናቸው ነው። ሁለት ዲፍረንት ፊዚካል ኳንቲቲዎችን ኢኩዌት ማድረግ አንችልም። ስለዚህ በጣም ኢሚዲየትሊ ኤክስ መደረግ ያለበት ሲ ነው ማለት ነው። ኤ ስለዚህ ዲ ኦል ፎርስስ ኤንድ ዘ ሰም ኦፍ ኦል ቶርክስ ሹድ ቢ 0። ስለዚህ መልሱ ዲ ነው። ምክንያቱም እዚህ ጋር ሮቴሽናል ኢኩሊብሪየም ብትባሉ ኑሮ ስለ ሮቴሽን ነው ኤ ይሆን ነበር። ሮቴሽናል ኢኩሊብሪየም፣ ትራንስሌሽናል ኢኩሊብሪየም። ሮቴሽናል ኢኩሊብሪየም ማለት ሰከንድ ኮንዲሽን ኦፍ ኢኩሊብሪየም፣ ሮቴሽናል ኢኩሊብሪየም ሰከንድ ኮንዲሽን ኦፍ ኢኩሊብሪየም። ቶርክ ማለት አንድ ነው። ክሎክዋይዝ ቶርክ አንቲ ክሎክዋይዝ ቶርክ ኢኳል፣ ይሄ ሰከንድ ኮንዲሽን ነው። ስለዚህ ኢን ሮቴሽናል ኢኩሊብሪየም ብንባል ኑሮ ኤ መልስ ሲሆን ነበር። ትራንስሌሽናል ኢኩሊብሪየም ወይም ፈርስት ኮንዲሽን ብንባል ቢ መልስ ሲሆን ነበር። ስለዚህ በዲ ኢዝ ኢን ኢኩሊብሪየም ከተባላችሁ ፈርስት ኮንዲሽንንም ሰከንድ ኮንዲሽንንም የሚያሟላ ምርጫ ነው መመለስ ያለባችሁ፣ መምረጥ ያለባችሁ። therefore the answer is D። እነዚህ መልስ አይደሉም ማለት ነው። okay, question number 22. what is the inductance of an LC circuit that oscillates at 120 Hz when the capacitance is 8 microfarad? ይህ ጥያቄ ትንሽ ችግር ያለበት ጥያቄ ነው። ምክንያቱም አት ሪዞናንስ መባል አለበት። አት ሪዞናንስ አሁን አት ሪዞናንስ ከዛ በፊት ኤክስሲ ማለት እዛ 2006 ላይም ሰርቼላችኋለሁ። እዛ ጋር ሄዳችሁ ማየት ትችላላችሁ። እንደዚህ አይነት ጥያቄ አለ። ወደ መጨረሻው 48 ወይም የሆነ ፓርት ላይ አለላቸው ጥያቄ ሰርተናል። ኤክስሲ ማለት ካፓሲቲቭ ሪያክታንስ ማለት ነው። የካፓሲተሩ ሬዚስታንስ ወይም ኦፖዚሽን ፎር ዘ ፍሎ ኦፍ ከረንት ማለት ነው። በካፓሲተር ውስጥ ከረንት ፍሎ ሲያደርግ የሚያካሂደው አስቸጋሪነት ካፓሲቲቭ ሪያክታንስ ይባላል። ኢንዳክቲቭ ሪያክታንስ ደግሞ ኤክስኤል ማለት ነው። ይሄ ደግሞ በኢንዳክተር ላይ ከረንት ፍሎ ሲያደርግ ያለው ኦፖዚሽን ነው። ሬዚስታንስ የሚለው ቃል ሬዚስተር ብቻ ስለሆነ ሬዚስታንስ ኦፍ አን ኢንዳክተር አንልም። ሪያክታንስ ኦፍ አን ኢንዳክተር ኤንድ ሪያክታንስ ኦፍ የካፓስተር ነው የምንለው። የካፓስተርን የሬዚስተርን እና የኢንዳክተርን ቶታል ኦፖዚሽን ደግሞ ኢምፔዳንስ እንለዋለን። ኢምፔዳንስ ወይም በዜድ እንጠቀዋለን። ኢምፔዳንስ ማለት ኢምፔድ መከልከል ነው። ቶታል ኢምፔዳንስ ይባላል። ስለዚህ ኤክስሲ ማለት 1/2 ፓይ ኤፍሲ ነው። ኤፍ ማለት ፍሪኩዌንሲ ነው። አንድ ኤሲ ሰርኪት ኦን ኤንድ ኦፍ ይሆናል። ለምሳሌ 50 ጊዜ በሰከንድ ኦን ኦፍ ይሆናል።
ስለዚህ እሱ ፍሪኩዌንሲ ነው። ሲ ማለት ካፓሲታንስ ነው። ኤክስኤል ማለት ደግሞ 2 ፓይ ኤፍኤል ነው። እግረ መንገድ የምነግራቸው ካፓሲቲቭ ሪያክታንሲዝ ኢንቨርስሊ ፕሮፖርሽናል ቱ ፍሪኩዌንሲ ነው። አሁን ፍሪኩዌንሲው በጣም ኃይለኛ የሆነ ኤሲ ሰርኪት ከሆነ ይሄ ዲኖሚኔተሩ ትልቅ እየሆነ ሲመጣ ኤክስሲው በጣም ወደ ዜሮ ነው የሚጠጋ። ያ ማለት ካፓሲተሩ በውስጡ ከረንት ፍሎ ያደርጋል ማለት ነው። በኢንዳክተር ስንመጣ ደግሞ ፍሪኩዌንሲው በጨመረ ቁጥር ኢንዳክተሩ ከረንት ያለማሳለፍ ችሎታው እየጨመረ ነው የሚመጣው። ስለዚህ አት ሪዞናንስ እነዚህ ነገሮች እኩል ናቸው፣ ኤክስሲ እና ኤክስኤል። አዘርዋይስ ይሄ ጥያቄ አይሰራም። አት ሪዞናንስ ነው አስበን መስራት ያለብን። እነሱም አት ሪዞናንስ ነው መስጠት የነበረባቸው። ኦኬ፣ እስኪ እዚህ ጋር ወረቀት የሚገባልን ከሆነ እንሞክራለን። ያ ስለዚህ 22ኛ ጥያቄ ኤክስ ኢዝ ኢኳል ቱ አት ሪዞናንስ ኤክስ ሲ ኢዝ ኢኳል ቱ ኤክስ ኤል ነው፣ ወይም ቪሲ ኢዝ ኢኳል ቱ ቪኤል ማለት ቮልቴጅ አክሮስ ካፓሲተር ኤንድ ኤክስኪውዝ ሚ ኤንድ ቮልቴጅ አክሮስ ኢንዳክተር ዘ ሴም ነው ማለት ነው። ስለዚህ እነዚህን አት ሪዞናንስ ብቻ ነው። ስለዚህ ያቺ ተርም መኖር ነበረባት። ኤኒዌይስ እኩል አድርገን እንስራ። ኤክስ ሲ ማለት እዛ ላይ እንደጻፍኩላችሁ 1/2 ፓይ ኤፍ ሲ ኢዝ ኢኳል ቱ ኤክስኤል ማለት 2 ፓይ ኤፍ ኤል ማለት ነው። ኦቨር ዋን አለ ክሪስ ክሮስ እናደርገው ይሄ ይባዛል። 2 ፓይ ኤፍ ሲ ታይምስ 2 ፓይ ኤፍ ኤል ኢዝ ኢኳል ቱ 1 ነው። ስለዚህ አሁን ኢንዳክታንስ ነው የተጠየቅነው። ሳብጀክት ማድረግ ያለብን ይችን ኤልን ነው ኢንዳክታንስን። ስለዚህ መጀመሪያ 2 ፓይ በ2 ፓይ 4 ፓይ ስኩዌርድ ኤፍ ስኩዌርድ ኤል ሲ ኢዝ ኢኳል ቱ 1 ነው። ስለዚህ ዋት ኢዝ ኤል? ኤል ኢዝ ኢኳል ቱ 1/4 ፓይ ስኩዌርድ ኤፍ ስኩዌርድ ታይምስ ሲ ማለት ነው ኢዝ ኢኳል ቱ 1/4 ሲባዛ በ3.14 ስኩዌርድ ሲባዛ ዋት ዘ ፍሪኩዌንሲ? ሌትስ ሲ ዘ ፍሪኩዌንሲ 120 ሄርዝ ሲባዛ በ120 ስኩዌርድ ሲባዛ ዋት ዘ ካፓሲታንስ? ዘ ካፓሲታንስ ኢዝ 8 ማይክሮፋራድ ሲባዛ 8 ታይምስ 10 ዘ ፓወር ኦፍ -6 ማለት ነው። ስለዚህ ኤል ኢዝ ኢኳል ይሄን ሁሉ ቁጥር ስንሰራው ቢ ይመጣላችኋል ማለት ነው። ኦኬ ኩዌስችን ነምበር 23 ኤ ቡሌት ኢዝ ፋየርድ ጥይት ተተኮሰ ነው ፍሮም ካኖን አት ፖይንት 1 የት ጋር ነው የተተኮሰችው? እዚች ፖይንት ላይ ማለት ነው የተተኮሰችው። ኤንድ ፎሎውስ ዘ ትራጀክታሪ የምንለው ይሄንን ነው ትራጀክታሪ ዘ ፓዝ ፎሎድ ባይ ፕሮጀክታይል ማለት ነው። ሾውን ኢን ዘ ፊገር ቢለው ኦኬ ኤር ሬዚስታንስ ሜይ ቢ ኔግሌክትድ። ኦኬ ኤር ሬዚስታንስ የለም ብለን እንውሰድ። ኔግሌክት ማለት ምንቶ የለም እንበል ማለት ነው። ኦኬ ፎር ፖሲብል ቬክተርስ አር ኦልሶ ሾውን ኢን ዘ ፊገር ዘ ሌተር ዲ ዌር ኢዝ ሌተር ዲ ሪፕሬዘንትስ ዘ ዜሮ ቬክተር የለም እንደማለት ነው። ሌተር ዲ እዚህ ጋር አለ ዜሮ ቬክተር ማለት ነው። which vector best represents the bullet's acceleration at point 2 እዚህ ጋር አሁን ፖይንት 2 ማለት እዚህ ጋር ነው እና ብዙ ልጆችን ስንጠይቅ በክላስ ማለት ነው የሚመርጡት ሲን ነው። ምክንያቱም እንደዚህ ታንጀንት ያደርጉታል። ነገር ግን አክሰለሬሽን ነው የተጠየቅነው። ሁልጊዜም እዚህ ጋር እያለች አሁን ዋት ዘ ኦንሊ ፎርስ ኢዝ ኤምጂ እዚህ ጋር እያለስ ዘ ኦንሊ ፎርስ ኢዝ ኤምጂ ኤኒዌር እዚህ ጋር ብትጠየቁ ዘ ኦንሊ ፎርስ ኢዝ ኤምጂ። ስለዚህ ኤምጂ ኢዝ ኢኳል ቱ ኤምኤ። ስለዚህ አክሰለሬሽን ኢዝ ኢኳል ቱ ጂ ኢት ኢዝ ኦልዌይስ ዳውንዋርድ ዜርፎር። ስለዚህ ይሄ ቬክተር ነው ያን የአክሰለሬሽኑን አቅጣጫ የሚያመለክተን። ስለዚህ ዘ አንሰር ኢዝ ኤ። እንግዲህ እዚህ ጋር ወደ ላይም ተወረወረ፣ ወደ ጎንም ተወረወረ፣ ወደ ምንም ተወረወረ፣ ወደ ቀኝም ሆነ ወደ ግራ አንድ የተወረወረ ነገር አክሰለሬሽኑ ወደ የት ነው ከተባላችሁ ሪጋርድለስ ኦፍ ዘ ዳይሬክሽን ኦፍ ሞሽን ዌዘር ኢት ኢዝ አፕዋርድ ኦር ዳውንዋርድ ዩ ኦልዌይስ አንሰር 10 ሜትር ፐር ሰከንድ ስኩዌር ዳውን 10 ሜትር ፐር ሰከንድ ስኩዌር ዳውን ነው የምትሉ። ስለዚህ መልሱ ኤ ነው ማለት ነው። ኦኬ ኩዌስችን ነምበር 24 ኤ ካር ኢኒሻሊ አትረስት ነበር
and as the origin has moved a distance of 5, 10, 15, 20, 25, 30, 40, 50, and 70 meters during the first 1 to 3 up to 10 seconds period respectively ነው የሚለው what is the average speed during the first 5 seconds and the second half period for or from t6 to 10 seconds የሚል ጥያቄ ነው። እንግዲህ ዲስታንሶችን እስኪ እንሳላቸው። ኦኬ ትንሽ ወደ ላይ ወጣ አለ። ስለዚህ ትንሽ ወረድ አድርጌ ዲስታንሱን ልሳለው። ይሄንን ዲስታንስ ላድርገው 0 ኢኒሻሊ ማለት ነው። የታይም አለን። ስለዚህ ላስቀምጣቸው እስኪ ቁጥሮችን 5 10 15 20 25 ኦኬ ዲስታንስ 5 10 በስኬል አይደለም ምስለው ምክንያቱም ቦታ ስለማይበቃኝ 15 20 25 30 40 50 60 70 30 40 40 50 ኦኬ 60 እና 70 ማለት ነው። የተሰጠን ማን ነው የወሰደው ኮረስፖንዲንግ ታይም ደግሞ እዚህ ጋር 1 ሰከንድ 2 ሰከንድ 3 4 5 6 7 8 9 10 ስለዚህ the first 5 seconds average velocity የተባለ ነው በዚህ ልክ ማለት ነው። the first 5 seconds ይሄ ነው። ስለዚህ average velocity ማለት total displacement over total time ማለት ነው። ኦኬ average speed ማለት ነው። ኦኬ no matter magnitude of velocity እንደማለት ነው። over time total ነው። ስለዚህ ሲምፕሊ ማስገባት ነው። what's the total displacement? The total displacement is 25 meters over the total time is 5 seconds ስለዚህ 25 ለ5 5 meters per second ይመጣል። ስለዚህ የመጀመሪያው the first 5 seconds 5 meters per second ነው። ምርጫዎቹን ስንመለከት ይሄ አይሆንም፣ በአራት የሚጀምር አይሆንም። ስለዚህ ከሲና ከዲ ነው መልሱ። ኦኬ the next ደግሞ እዚህ ጋር ኮንትራዲክት የሚያደርግ ነገር አለው። ምክንያቱም the first 5 seconds ተብሏል እዚህ ጋር and the second half ይላል። the second half ማለት ከዚህ በኋላ ማለት ነው። ከዚህ 1 2 3 4 5 እንደዚህ ነው መሆን ያለበት። በዚህ ካሰብነው ከ25 እስከ 30 አንድ ነው 5 አለን። እነዚህ ደግሞ 10 10 10 10 40 አለን 45 45 ለ5 9 ነው የሚሆነው። ስለዚህ መልሱ 4 ይሆናል። ግን እዚህ ጋር the second half period ብሎ እንደገና እዚህ ጋር t is equal to from t is equal to 6 ይላል። ከ6 ሰከንድ ተነሱ ነው የሚለን። ስለዚህ የትኛውን እንደምንወስድ አይዶን ነው። ብቻ ግን እኔ from t is equal to 6 ብዬ ልነሳ ከዚህ እስከዚህ ማለት ነው። እንግዲህ እነሱ ያሰቡት የሚመስለኝ እዚህ ጋር አሁን ጋፕ ተፈጥራለች ከ5 እስከ 6 በመጀመሪያው ስቴትመንት ዲስክራይብ ተደርጋለች። በሰከንዱ ስቴትመንት ደግሞ from t is equal to 6 ሰከንድ to t is equal to 10 ሰከንድ እስከሚለው ድረስ አልተካተተችም። ስለዚህ እዚህ ጋር ትንሽ አስቸጋሪነት አለው። ኤኒዌይስ ከ6 እስከ 10 ብንወስድ ከ6 እስከ 7 10 ሜትሩ 10 ዲስታንስ 10 ሜትር 10 ሜትር 10 ሜትር 40 ሜትር አለን ማለት ነው። ስለዚህ ኤስ ፍሮም ቲ 6 ቱ 10 ሰከንድስ ኢዝ ኢኳል ቱ 10 ፕላስ 10 ፕላስ 10 ፕላስ 10 ኦቨር ታይሙ ደግሞ ከ6 እስከ 10 4 ነው። ከ6 እስከ 7 1 ከ7 እስከ 8 2 ከ8 እስከ 9 3 ከ9 እስከ 10 4 ማለት ነው። ስለዚህ 40 ለ4 10 ሜትር ፐር ሰከንድ ማለት ነው። ስለዚህ ኤስ ኢዝ ኢኳል ቱ 10 ሜትርስ ፐር ሰከንድ ማለት ነው። እንግዲህ እነሱ ያሰቡት ከ5 ጀምረን እንድንወስድ ከሆነ መልሱ ሲ ነው የሚሆነው። ከ6 ከወሰድን ደግሞ ዲ ነው የሚሆነው። ኤኒዌይስ በመጨረሻ አካባቢ ባለው ስቴትመንት ፍሮም ቲ ኢዝ ኢኳል ቱ 6 ስለተባል ዲን እንወስዳለን ማለት ነው። እንግዲህ አንዳንድ ጊዜ እንደዚህ አይነት ችግሮች ይኖራሉ። ኦኬ ኩዌስችን ነምበር 25 ሌትስ ዱ ኩዌስችን ነምበር 25 ሂር ኩዌስችን ነምበር 25 ኢትስ አን ኤክሰለንት ኩዌስችን እና እንደ ትምህርት ነገርም ብንጨምርበት ጥሩ ነው። እዚህ ጋር ጥያቄውን መስራት ብቻ ሳይሆን ነምበር 25 ኤ ዲስክ ሮል ዊዛውት ስሊፒንግ ማለት ሳይንሸራተት ማለት ነው።
ጀስት የሚንሸራተት ከሆነ ስሊፕ አደረገ እንላለን። እየተንከባለለ ማለት ነው፣ ልክ እንደ መኪና ጎማ። አሎንግ የሆሪዞንታል ሰርፌስ ዘ ሴንተር ኦፍ ዘ ዲስክ ሃዝ ትራንስሌሽናል ስፒድ ሊኒየር ማለት ነው። ትራንስሌሽናል ቪ ሴንተሯ ስፒድ ቪ ተሰጣለች። ዘ አፐር ሞስት ፖይንት ኦን ዘ ዲስክ ሃዝ የትራንስሌሽናል ስፒድ ሃው ማች ነው የሚለው ላይ አናቱ ላይ ያለው ማለት ነው። ስለዚህ ስዕሉን እንስለዋለን። እዚህ ጋር ዲስክ አለን። መጀመሪያ ሆሪዞንታል ላይን እንሳል። እዚህ ጋር ዲስክ ይኖረናል። ዲስክ will have this disk. Okay, it became spherical. Therefore, I had better cancel it. Okay. Okay. This is a disk. Oh. Let me draw a straight line, and this is a disk, and let me draw 3 disks of equal magnitude. ኦኬ እንግዲህ እነዚህ ዲስኮች እስኪ ሞር ሃይላይት ላርጋቸው። ይሄ ዲስክ አለን። ኦኬ አንዱን ትራንስሌት ያድርግ እንበል። ይሄ ሮቴት ይሁን፣ ይሄ ሮቴሽን፣ ይሄኛው ዲስክ ሮቴሽን ያካሄድ። ሮቴሽን ማለት መሽከርከር ነው። ስለዚህ ወደፊት ወደ ቀኝ ቢሽከረከር እዚህ ጋር ያለው ቬሎሲቲ ቪ ነው። እዚህ ጋር ያለው ቬሎሲቲ 0 ነው። እዚህ ጋር ሴንተር ላይ ያለው ቬሎሲቲ 0 ነው። እዚህ ጋር 0 ናት። እዚህ ጋር ደግሞ ወደ ኋላ ነው የምትሆን ቬሎሲቲዋ። እዚህ ጋር ወደ ላይ ነው የምትሆን ቬሎሲቲዋ። እዚህ ጋር ዳውን ነው የምትሆን ማለት ነው። ሮቴሽን ይሄ ነው። ሮቴት ሲያደርግ አንድ ነገር እንደዚህ ነው ማለት ነው። ኦኬ ይሄኛውን ደግሞ ትራንስሌሽን እንበለው። ትራንስሌሽን ደግሞ ዝም ብሎ መገፋት ነው። ወደ ቀኝ ዝም ብለን ብንገፋው፣ ሳናንከባለል ብንገፋው፣ እዚህ ጋር ቪ ነው ሴንተሩ ላይ፣ እዚህ ጋም ቪ ነው፣ እዚህ ጋም ቪ ነው። ሁሉም ጋር ቪ ነው ማለት ነው። እዚህ ኳልቱ ምን ይሄን ሮቴሽን ፕላስ ትራንስሌሽን ማለት ነው። ሮቴሽን ፕላስ ትራንስሌሽን ጊቭሳስ ዋት ሮሊንግ። ለምሳሌ አንድ ሳይክል ሰቅለን ጎማውን እያሽከረከርን ካጠብ ነው ሮቴሽን ነው፣ ትራንስሌሽን የለውም። የሆነን ነገር ደግሞ ዝም ብለን ምንጎትተው ከሆነ እንደ ሳይንከባለል ወይም ሳይሽከረከር ምንጎትተው ከሆነ ይሄ ነው ትራንስሌሽን ነው። ስለዚህ የሁለቱ ድምር ደምሯቸው ይሄ ቶፕ ላይ ያለና ይሄ ቶፕ ላይ ያለ ስንት ቪ ናቸው? ይሄ ቪ ሲደመር ይሄ ቪ 2 ቪ ይሆናል። ረዘም እናደርገዋለን። ዚስ ኢዝ 2 ቪ። ይሄ ነው ቶፕ አውተር ሞስት ፖይንት የሚባለው ይሄ ነው 2 ቪ። እዚህ ጋር 2 ቪ ይሆናል ማለት ነው። ዚስ ኢዝ 2 ቪ ያስረዘምኩት ሁለቱ ይሄ ቬሎሲቲ ያለን እንደገና ይሄ ቬሎሲቲ ያለን ማለት ነው። ስለዚህ 2 ቪ ይሆናል እዚህ ጋር። እሺ እዚህ ጋር ያለችውን የሴንተሯን ደግሞ እንደምር። ሴንተር እዚህ ጋር 0 ናት። እዚህ ጋር ደግሞ እዚህ ጋር እቺ ቪ ብቻ ናት። ስለዚህ 0 + ቪ እቺ ቪ ናት ማለት ነው። ቦቶም ላይ ስትመጡ ይሄኛው ቪ ወደ ግራ ነው፣ ይሄኛው ቪ ደግሞ ወደ ቀኝ ነው። ስለዚህ እዚህ ጋር ቪ 0 ነው። ስለዚህ ሮል ለሚያደርግ ነገር ፖይንት ኦፍ ኮንታክት ላይ ቬሎሲቲ የለም። ሴንተር ላይ ቪ ቢሆን ቶፕ ላይ 2 ቪ ነው። ስለዚህ ወደ ላይ ስንሄድ ቬሎሲቲ እየጨመረ ይመጣል። therefore ቪ ቶፕ is equal to twice of ቪ ሴንተር ይሄ for a body that rolls ስለዚህ ይሄን እንደ ኖት ብትወስዱ ጥሩ ነው። ኦኬ therefore what's the question? The center of the disk has a translational speed v. The uppermost point on the disk has a translational speed. uppermost point ማለት ላይ አናቱ ላይ ያለው ማለት ነው። ስለዚህ ያገኘነው 2v ነው ማለት ነው። ኦኬ እንግዲህ በነገርኳችሁ መሰረት እስከ 25ኛ ጥያቄ ነው እንሰራለን ያልነው። ከ26 እስከ 50 ያለውን ጥያቄ ደግሞ መኩ ቱቶር ብላችሁ ዩቲዩብ ውስጥ በመግባት ዩኢኢ 2003 ፓርት 2 ብላችሁ ማግኘት ትችላላችሁ ማለት ነው። ኦኬ
በትዕግስት ስለተከታተላችሁ በጣም አመሰግናለሁ። ከወደዳችሁት ሳብስክራይብ እንድታደርጉልኝ እጠይቃለሁ። ታንኪ ቬሪ ማች